እግዚአብሔር እሺ፣ ይመስገን። ጥያቄ ምንድን ነው? በኢየሱስ ክርስቶስ ማንነት ዙሪያ ሆኖ በባህሪው ሳይሆን በአካላት በአካሉ ማለት ነው። ምሳሌ ሆን በባህሪው ዙሪያ በጣም ብዙ ጽሁፎች አሉ፣ ብዙ ቪዲዮዎች አሉ፣ ትምህርቶች። በአካሉ ዙሪያ ግን ምንም እንዳጋጣሚ ስላላገኘው ነው። ለምሳሌ ለባህሪ እንደምንናገሩ ለአካሉ የምንናገረው ማለት ከሁለት የሆነ ባህሪ ከሁለት የሆነ ባህሪ እንደምንለው ለምሳሌ ተዋህዶ ስንል በአካሉስ እንዴት ነው? ለምሳሌ ከሁለት አካል አንድ አካል የምንለው መለኮታዊ አካሉ ነው ያለው ወይስ ስጋዊ አካሉ ነው ያለው ወይስ ሁለቱም ለባህሪ እንደምንናገሩ ነው ለአካሉ የምንናገሩ? እና ትንሽ ግራ ስለገባኝ ነው። እስኪ አንዳንድ ነገር በሉኝና። እሺ፣ ወንድማችን እንደ ጥያቄ እናመሰግናለን። ይሄ ነው አይደል? ይሄ ብቻ ነው ጥያቄ? ችግር የለውም። ይሄ ከተወራረልኝ ሌላው ቀላል ነው፣ ሌላም ጠይቃለሁ። ግን ዋናው ይሄ ነው ያላገኙት ስለሆነ ሌላ ቦታ ላይ ፈልጌ እንዳጋጣሚ እንደዚህ የሚያብራ ነገር አላገኘውም። ለዛ ነው ጥሩ። ዮሐድ መቀጠል ትችላለህ። ራፍሊ ሜይ ቢ በዛውም ላይክ የቤተክርስቲያናችን ሜይ ቢ በአማርኛ የተጻፉ መጽሐፍቶችንም ሪኮመንድ ማድረግ የምችል ከሆነ እግረ መንገድህን ከሁለት አካል የምንለው ነገር አለ አይደል? አሁን ከሁለት ባህሪ አንድ ባህሪ እንደምንለው ከሁለት አካል አንድ አካል የምንል ከሆነ እንደዛ የሚባል ከሆነ የትኛው አካል ነው ኤግዚስት ያደርግ የነበረው አለ አይደል? ስለ አካል ከክርስቶስ አካል ጋር በተገናኘ ከፐርሰን ጋር በተገናኘ ነው። እና ሜይ ቢ መጽሐፍትም ሪኮመንድ የምታደርገው ከሆነ እግረ መንገድህን እድሉ ልስጥ። ኦኬ፣ ኦኬ፣ ጥሩ ጥያቄ ነው። አሪፍ ጥያቄ ነው። አሁን ብዙ ጊዜ በእኛ አካል የሚለው የእንትን መጽሐፍ ቆይ አንዴ በዛውም ላሳያቸው ብዬ መጽሐፉ የአድማሱ ጀንበሬ መልወት አሚን ላይ ዛ እሱን ከምፈልግ በቃ ዝም ብዬ ሀሳብ እንትን ልበል እዛ ላይ አካል የሚለው አሁን በደንብ ጥንቃቄ ስለሚፈልግ ነው። አማርኛችን ፕሮሶፖን፣ ሃይፖስታሲስ፣ ኡሲያ ብሎ ሶስቱንም ከፋፍሎ ስለሚናገር አማርኛችን ግን ፕሮሶፖኑ ወይም እና ይሄ ሃይፖስታሲስ ሁለቱንም አካል ብሎ ስለሚጠራቸው ትንሽ ጥንቃቄ የሚያስፈልግ ነው። በኛ አካል ስንል እኔነትን እያልን አይደለም። እኔነትን ሳይሆን ስጋዊ አካልን ወይም ደግሞ ከመለኮታዊ አካል ጋር መዋሃዳቸው ነው እንጂ እኔ ማለትን ወይም ፐርሰንን ፕሮሶፖኑን እያልን እንዳልሆነ ሁላችንም ልናውቀው ይገባል። የፕሮሶፖን ዩኒየን የለም፣ ፕሮሶፖኒክ ዩኒየን የሚባል የለም። የፋዘር ቪሲ ሳሙኤል ክሪስቶሎጂ ኤንድ ደ ካውንስል ኦፍ ካልሲዶን ሪኤግዛማይንድ የሚለው መጽሐፋቸው ላይ በደንብ ይገልጹታል። ኢምፐርሰናል ዘ ኢምፐርሰናሊቲ ኦፍ አውር ሎርድስ ሂማኒቲ ብለው ይገልጹታል። ኢምፐርሰናል ነው ራሱ ችሎ እኔ ማለት የሚችል የሰውነት አለውኝ አይደለ? ምንድን ነው ቀይ የሚያበራው ይሰማል? ዘ ኢምፐርሰናሊቲ ኦፍ አውር ሎርድስ ሂማኒቲ ወይም ደግሞ እኔነቱ በቃል እኔነት ሰብሲስት የሚያደርግ እንጂ ራሱን ችሎ እንደ ካቶሊክ እና እንደ ኒስጥሮሳውያን አሁን እኔ የሚል ክርስቶስ የሚባል ወይም ደግሞ ጂሰስ ዘማን የሚባል አለ እን ደግሞ ጋድ ዘ ሎጎስ ብለው ይከፍሉታል። አካላዊ ቃል አለ፣ ከዛ ደግሞ ጂሰስ የሚባል ማን አለ ዘን የሆነ ዩናይት አድርገው አይነት ነገር የሚመስል እንደዚህ አይነት ትምህርት የለም። ጂሰስ የሚባል ማን አለ የሚል አስተምሮ የለንም። ታዲያ ምንድነው እኔነቱ? ከዘላለምም የነበረ በዛ እኔነት ነው ያ ስጋ ሰብሲስት የሚያደርገው እንጂ ራሱ ችሎ እኔ የሚል ሰውነት አለው ብለን አናምንም። ሃይፖስታሲስ ሲባል ወይም ደግሞ አካል ስንል እኛ ምንድነው የስጋ የነፍስን አካልነት እንጂ እኔ ማለትን ወይም ደግሞ እኔነትን እያለን አይደለም። ስጋ ነፍስን ከመለኮት ጋር ፍጹም መዋሃዳቸውን እየተናገርን ነው እንጂ እኔነት የቃል ነበር፣ ከዛ እኔነት የሰውነት ነበር፣ ከዛ ሁለቱ እኔነቶች ተዋህደው ሁለት እኔነት እያለን አይደለም። ባህሪው ግን ኦፍኮርስ የሁለቱም የሰውነትም የመለኮትም ባህሪያት አሉ። ዩናይት አድርገው አንድ ባህሪ ተብለው ይጠራሉ። ከተዋህዶ በኋላ ቅዱስ ቄርሎስም አፍተር ዩናይቲ ደር ኢዝ ኖ ዱዋሊቲ ብሎ እንደሚናገር ማለት ከተዋህዶ በኋላ የባህሪያት ወይም ደግሞ የኔቸር ዱዋሊቲ የለም በተአምር።
ይህ ሲባል ግን ሁለቱም ባህሪያ ተጠፋፍተው ነው ተቀላቅለው ነው አንዱ መጥቶት አንዱ አጥፍቶት ነው? አይደለም። ሁለቱ በተአቀቡ ተዋህዶ በተአቀቡ አንዱ አንዱን ሳያጠፋ ሁለቱም ባህሪያት አሉ፣ ግን ዩናይት አድርገዋል። ተነጥለው ወይም ደግሞ እየነጣጠልን አንዱ የዚህ ነው አንዱ የዚያ ነው እያልን እየከፋፈልን አንናገርም። ሁለቱም ባህሪያት ወይም ደግሞ ሁለቱም ውህድ ባህሪያት የስግው ቃል አንድ ባህሪ ተብለው ይጠቀሳሉ እንጂ ሁለት ባህሪ ተብለው አይነገርም። የስግው ቃል አንድ ባህሪ፣ የስግው ቃል አንድ ባህሪ ተብሎ ይገለጻል። ምናልባት ግልጽ አድርጌ ከሆነ አላውቅም። ትንሽ ያው አሁን ያልከው መጽሐፍ መድሎት አሚን ያልከኛ እስቲ አየው አለኝ በደንብ። ያው በቃ በአንዴ እንደዚህ አይነት ጠጠር ያለ ትምህርት በአንዴም ላይ ይገባ ይችላል። የባህሪው ገብቶኛል። ትምህርቱን የምታስበው ባጭሩ በባህሪ ዙሪያ ያለው ያው ይሄም ከሁለት አካል አንድ አካል የሚለው ነገር ስለምሰማ ይሄ ሜይ ቢ እንዳለው አካል ሲባል ዲፊኒሽኑ ምንድን ነው የሚለው ነገር፣ ፐርሰን የሚለው ነገር ዲፊኒሽን በአጠቃላይ ከእኔነት ጋር ከሆነ የሚገናኝ ያው እኔም አንተ የሚያስማማ ምንድን ነው እኔነትን አካል እኔነትን ነው የሚገልጸው ካል ዲፋይን ስናደርገው ከእኔነት ጋር የሚገናኝ ከሆነ አሁን የዋዴ ምንድን ነው የነገረ አይደል? መለኮት ነው አይደል? ቃል ከተዋህዶ በፊትም እኔ የሚል ነበር አይደል? ቃል በባህሪው እኔ ማለት ይችላል የራሱ አካል ስለነበረው አይደል? ቅድመ ዓለምም የራሱ አካል ነበረው ቃል ለምሳሌ። ነገር ግን ከስጋ ጋር በተገናኘ ግን ስንመለከት ላይክ እኔነትን የሚገልጽ ከሆነ አካል እኔነትን ይገልጻል ብለን ዲፋይን ካደረግነው ስጋ ግን እኔ እያለ የሆነ ቦታ ቁጭ ብሎ ላይክ ተሰውሮ ይኖር የነበረ ስጋ አይደለም። ኦኬ፣ ከመቤታችን ነው አይደል? ፈጥሮ ተዋህደ እንደምንለው ከመቤታችን ነው ስጋ የነሳው እና በቃል እኔነት ላይ ነው ወይ ደግሞ በቃል ፐርሰን ላይ ነው ያ ተዋህዶ ራሱ የተካሄደው። ኦኬ፣ ከዛ አንጻር የምንረዳው እና ሜይ ቢ መጽሐፉ ያለህን መጽሐፍ አንብበው። እንግሊዝኛ መጽሐፍት የምታነብ ከሆነ ባይ ዘ ወይ ታነባለህ እንግሊዝኛ መጽሐፍት አልፋ እንግሊዝኛ እንኳን ያው እስከዚህም ነኝ፣ ግን ችግር እረዳለሁ ጠቁመኝና ማለት እንትን ላይ ይገኛል፣ ጎግል ላይ ምናምን ይገኛል መጽሐፍቶቹ። መጽሐፉ ትንሽ ሊያስቸግር ይችላል እንትን ለማለት ምናምን ጎግል ላይ ዝም ብሎ ለማግኘት፣ ግን ይሄ ከነገረ ክርስቶስ ክሪስቶሎጂ ላይ ስለሆነ እንግሊዝኛ ሜይ ቢ እንግሊዝኛ ላንጉጁን በደንብ አንደርስታንድ ማታረግ ከሆነ ሜይ ቢ ጽሁፎቹን በደንብ ማቴሪያሎቹን መረዳት ትንሽ ሊያስቸግር ይችላል። ክሪስቶሎጂ ላይ ያሉ ተርሚኖሎጂዎች ትንሽ ጠጠር ይላሉ፣ እንደ ኖርማል እንግሊዝኛ አይደሉም። እና ሜይ ቢ አማርኛውን በቃ የዋህድ ያለን አማርኛውን አንብበው እና ከዛ በኋላ እንትን ሜይ ቢ በደንብ ክሊር ካልሆነልህ ምናምን ነገር በውስጥም እናወራለን ምናምን አይሻልም? አልፋ መጽሐፉን አይ ቲንክ ላሳየው መሰለኝ። ቆይ ላሳየህና ከዛ ናቲ የተወሰነ ነገር ይላል እንትን እንግሊዝኛ የምታነብ ከሆነ በውስጥ ኮንታክት አድርገንና እንዳልኩ የጠቆምንህን መጽሐፍ ስለምንችል እሺ፣ ቪዲዮ ተርን ራውንድ ኦኬ። ይሄ ይታያል። ይሄ ነው መጽሐፉ። መድሎት አሚን፣ መድሎት አሚን። ይሄም እሺ፣ ቆይ እንደዚህ ላርግልህና ሌሎች ሰዎችም አበቃ አርጊዋል። ሌሎች ሰዎችም እንትን ቢያደርጉ በዛው እዚህ ስለ አካል ባህሪ ምን ማለት ነው የሚለው በጣም አሪፍ አድርገው ያብራሩታል። አሁን እኛ ሁለቱም ነገሮች ወይም ደግሞ እኔነትን ለማሳየትም ይመጣል። ነገር ግን ግዑዛን የሆኑ ነገሮች ያው እዚህ ጋር አሁን ለምሳሌ ይህንን በምሳሌ ሲገለጽ አለ ስራውን የሚሰራበት ነው ማለት ለምሳሌ ለውሃ አሁን ውሃ አካል አለው ይባላል። ግን እኔ ማለት ስለሚችለው ፐርሰን አለው አይደለም፣ ሃይፖስታሲስ እንጂ ፐርሰን አይደለም ውሃ። ሶ ለውሃ ውሃ አሁን አካል ብለን እንጠራዋለን። አካልም ባህሪም አለው ውሃ። ውሃ አካልም ባህሪም አለው። ኦኬ፣ አካሉ ምንድን ነው? አካሉ በጽዋ በማድጋ የሚቀዳ ባህሪ፣ ባህሪው ደግሞ ርጥበቱ ነው። ኦኬ አካሉ ምንድን ነው? በጽዋ በማድጋ በእነዚህ መቀዳቱ መያዙ፣ ኦኬ እሱ አካሉ አካል እንዳለው ያሳየ። ባህሪው ደግሞ ምንድን ነው? ማርጠቡ ርጡብ ማድረጉ ወይም ደግሞ እርጥበት ያለው መሆኑ እሱ ባህሪው ነው፣ የውሃ ባህሪ ነው። ኦኬ ስለዚህ ይሄንን ባህሪ በምንድን ነው የምናውቀው?
በግብረ ባህሪው በግብረ ባህሪው ወይም ደግሞ ርጡብነት ባህሪው ነው። ሶ እንዴት ነው ባህሪው ሪኮግናይዝ ወይም ደግሞ ማየት ምንችለው? ኦኬ፣ የራሰውን ደግሞ ሲያበሰብስ በዚህ ርጡብ መሆኑ እናውቃለን ማለት ነው። ከዚህ አንጻር አካል ሲባል ፕሮሶፖን ሃይፖስታሲስም ሁለቱም ሊባል ስለሚችል ማለት ውሃውን ፕሮሶፖን አለው ተብሎ አይባልም ማለት ነው። እኔነት የለውም ግን ሃይፖስታሲስ አለው አካል አለው ይባላል። ሶ እኛም ስንል የክርስቶስ ሰውነቱ እኔ የሚል የሆነ አካል ቆይቶ ከዛ በኋላ ያንን አካል ቃል ተዋህዶት የሚል ትምህርት የለን። ታዲያ ምንድነው? ስጋን ነፍስን ከፍሎ ተዋሃደ ማ አካላዊ ቃል። ሶ ያ እኔ የሚለው ከዘላለም የማን እኔነት ብቻ ነው? የቃል እኔነት። ያ ስጋ ራሱ በቃል እኔነት ነው እኔ የሚለው እንጂ ራሱን ችሎ ከቃል ተነጥሎ እኔ። እሱን ደግሞ መጽሐፍ እንድታነብ ቅድም ያልኩ መጽሐፍ ምናልባት እሱን ባሳየ ለቃ ከኦንላይን ራሱ ማግኘት አችልም። ዞሮ ዞሮ ኮንታክት አድርገን በውስጥን እሺ፣ በቃ ይዋ አመሰግናለሁኝ። ለአንተ እንትን እላለሁኝ አውራለሁ። ለአንተን ሰላም ለአንተ ይሁንላችሁ። አመሰግናለሁ ሁላችሁ። አመሰግናለን። በርታ፣ እግዚአብሔር ከሁላችን ጋር ይሁን። እሺ፣ እዮብ የክርስቶስ የሚለውን ተቀበል እስኪ። እሺ፣ የክርስቶስ የሚል አካውንት እንኳን ደህና መጣ ወይ መጣሽ። ጥያቄ ማቅረብ ይቻላል? እግዚአብሔር ይመስገን። አመሰግናለሁ። ይሰማል? ድምፄ ይሰማል? እሺ። የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ያለውን ብታስረዳኝ። እየው ቅርት አመሰግን። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ኢየሱስም ይህን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻውን ከአንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እኔ ላደርግ የሰጠኸኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስ ዘንድ አክብረኝ ይላል። እንግዲህ እዚህ ክፍል ላይ የሚነሱ ሀሳቦች አሉ። አንድም እውነተኛ አምላክ ብቻውን ከአንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላልና እውነተኛ አምላክ የተባለው ብቻ የተባለው ለአብ ብቻ ነው የሚል ሀሳብ ያነሳሉ። ፕላስ ደግሞ ተሰጠው ምናምን የሚሉ ሀሳቦችም አብረው ስለሚነሱ የመጀመሪያው ማወቅ ያለብን ነገረ ክርስቶስ ላይ ቃል ራሱን ባዶ አድርጎ የባሪያን መልክ መያዙን። ይህንንም ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይልና ራሱን ባዶ አድርጎ በባሪያ መልክ መጣ ይላል። ስለዚህ በባሪያ መልክ መጥቷልና ፍጹም ሰውነትን ገንዘቡ አድርጓልና ተሰጠው ተብሎ ይነገራል። ለማ ለስግው ቃል ለክርስቶስ ማለት ነው። እርሱ ፍጹም ሰው ፍጹም አምላክ እንደመሆኑ ያ ተሰጠው ተብሎ የተነገረለት አካል ግን ሁሉን የሚያደርገው ደግሞ በስልጣን ነው። ስለዚህ ስለ ሰውነቱ ሰውነትን ገንዘብ ስለማድረጉ መነገሩ ይታወቃል ማለት ነው። ሁለተኛው እውነተኛ አምላክ ነው የሚለው እውነተኛ አምላክ ብቻ። አምላክ በትምህርተ ስላሴ ውስጥ አምላክነት የአብ የወልድ የመንፈስ ቅዱስ ነው። ስለዚህ አብ አምላክ በተባለበት ሁሉ ወልድና መንፈስ ቅዱስን አያገልም፣ ወይንም ደግሞ ወልድም መንፈስ ቅዱስም አምላክ አይደሉም አብ ብቻ ነው ለማለት አይደለም። ለምሳሌ ጌታ ኢየሱስ እርሱ ብቻ ጌታ ተብሎ ተነግሯል። አንድ ጌታ ተብሎ ማለት ነው። አንድ ጌታ ተብሎ ስለተነገረ አብ ጌታ አይደለም ማለት አይደለም፣ ለመንፈስ ቅዱስም እንደዚሁ። ምክንያቱም እየተነገረ ያለው ከምን አንጻር ነው? የአብ የወልድ የመንፈስ ቅዱስ ገንዘብ የሆነው አምላክነት ነው፣ ምንነት ነው ማለት ነው። ስለዚህ እውነተኛ አምላክ ብቻ ብሎ ሲል አምላክነት የሌላቸውን ያገላል፣ ጣዖታትን ያገላል፣ አምላክ ያልሆኑትን። ነገር ግን
ወልድና መንፈስ ቅዱስን የሚያገል ሐሳብ የለውም ማለት ነው። ከዚህ አንፃር ወነተኛ አምላክ ብቻ ይሆንክ አንተ ኒልና የላከውን ኢየሱስ ክርስቶስን ይላል። የላከው የተላከው እርሱ ጌታ ኢየሱስ ክርስቶስ ያብ አንድያ ልጅ ወይም ብቻኛ ልጅ ተብሎ በመጽሐፍ ቅዱሳችን ተገልጿል። ብቻኛ ልጅ ሲባል ደግሞ በዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ መተካከል እንደሆነ ተነግሯል። ምን ብሎ የሚናገረው አባቴ እስከዛሬ ሰራል እኔም ደግሞ ሰራለው ያለውን ዮሐንስ ራሱ ሲያብራራው ወንጌላዊ ዮሐንስ ምን አለ? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊወግሩት ድንጋይ አነሱ ይላል። ራሱን ከእግዚአብሔር ጋር አስተካክሎ ምን ስላለ? እግዚአብሔር አባቴ ነው ስላለ ስለዚህ ተልኮ የመጣው እርሱ አንድያ ልጅ ስለተባለ እርሱ ራሱ ምንድነው ማለት ነው? ከአባቱ ጋር የሚተካከል ነው ማለት ነው። ከዛን ምን ይላል ቀጥሎ ቁጥር 5 ላይ አሁንም አባቴ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስ ዘንድ አክብረኝ። ይሄ ደግሞ ምን ማለት ነው? ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር በአባቱ እቅፍ ነበር። ዓለም ከተፈጠረም በኋላ ደግሞ ስጋ ለብሶም ከመጣ በኋላ ከአባቱ እቅፍ የተለየ ሆኖ አይደለም። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየ ማንም የለም በእቅፉ ያለ አንድ ልጅ እርሱ ተረከ ይላል። ስለዚህ ስጋ ለብሶ ሲመጣ ከሰማይ አልጎደለም፣ ከአባቱ ህልውና አልጎደለም። ግን ታዲያ ለምንድን ነው እሱ ዓለም ሳይፈጠር አንተ በራስህ ዘንድ በነበረ ክብር አክብረኝ ብሎ ሲል ከምን አንጻር ነው ከተባለ ጌታ ኢየሱስ ክርስቶስ በምድር ይፈጽመው ዘንድ የያዘውን ዓላማ ሰዎችን የማዳንን እርሱን ፈጽም ያለው ነው። ስለዚህ በምድር ጌታ የሚሰራውን ስራ መከናወን ነው የሚናገረው ማለት ነው። ስለዚህ ልሰራው የሰጠኸኝን ጨርሼ በምድር አከበርኩ እያለ ስለሆነ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በክብር ያደርጋል ወደ አባቱ እቅፍ ሳይጎል የመጣው በምድር ሆኖ ደግሞ በምድር ሞልቶ ደግሞ ከሰማይ የማይጎለው ከሰማይ ሆኖ ደግሞ ከምድር የማይጎለው ጌታ ደግሞ በምድር የተሰጠውን ስራ ወይም ሊሰራ የመጣውን ስራ ማከናወኑን የሚያሳይ ነው እና ከከበረ በኋላ መተፋት ወይ መገረፍ እንደዚህ አይነቱን ነገር ፈጽሞ አያደርግም። ለምን? አንድ ጊዜ ስላደረገው። ዕብራውያን ምዕራፍ 7 ቁጥር 27 ላይ እንደነዚህ ያለ ሊቀ ካህናት አስቀድሞ ስለራሱ ቀጥሎም ስለ ህዝቡ ዕለት ዕለት መስዋዕትን ማቅረብ አያስፈልገውም ይልና ይህን አንድ ጊዜ ፈጽሞ አድርጓል ይላል። ስለዚህ አንድ ጊዜ ስላደረገ ከዚህ በኋላ በክብር በአባቱ ቀኝ ይቀመጣል። ስለዚህ ዳግም መጥቶ መስዋዕት መሆን አያስፈልገውም። ስለዚህ አንተ በራስህ ዘንድ አክብረኝ ብሎ ሲል የፈጸመውን እርሱን መቀበልን ያመለክታል ማለት ነው እና ከዛ አንጻር ነው። ምናልባት ያልነካኋቸውን ሀሳቦች ደግሞ ወንድሞች ያነሷቸዋል። ቃል የተሰማልን ዮባዬ፣ እህታችን ሜቢ ያልተብራራ ሀሳብ ካለ በደንብ አብራርቶታል። ሜቢ ያልተመለሰልሽ ኖር ያልገባሽ ሀሳብ ካለ ሲለ። በጣም አመሰግናለሁ፣ ተመልሶልኛል። እግዚአብሔር ይስጥልኝ፣ ክበሩልኝ፣ ወዳቸው። እኛም እንወድሻለን ጌታ ከአንቺ ጋር። እሺ ሚኪ እንኳን ደህና መጣ። ወይ ጋዲ እንዴት ናችሁ? እንዴት አመሻችሁ? አምላክ ይመስገን ሁሉ ሰላም አለን አለን። እዮባ እንዴት ነው? ዮሐዳ አንትሽ ናቲ ሁሉም ሰላም ብያለሁ። አክቹሊ እኔ ሁለት ጥያቄ ነበረኝ፣ ያው ትመልስልኛለህ ብዬ ሲመች እንግዲህ ጊዜ እንዳልወስድ ብዬ ነው። አንደኛው ኦሪየንታል ኦርቶዶክስ እና ኢስተርን ኦርቶዶክስ ላይ ትልቅ ልዩነቱ ምንድን ነው? በሁለቱ መካከል ያለውን ዲፍረንስ በኦሪየንታል እና በኢስተርን። እና ሁለተኛው ደግሞ ምንድን ነው? አስር አምሳ ለት ላይ ግሬት ስፕሊት ቢትዊን ካቶሊክስ ኤንድ ኦርቶዶክስ ቸርች ማለት አሁን መንፈስ ቅዱስ ከአብም ከወልድም የሰረጸ ነው ብሎ የሚያምኑት አይደለ? ካቶሊክሶች በ1054 ባይ ቤኔዲክትስ፣ እኛ ደግሞ እሱን አንቀበልም። እና እሱ ነው ወይ ሪዝኑ ስፕሊት ያደረጉበት ወይስ ሌላ ደግሞ ያልተስማሙበት ነገር አለ የሚለው ሁለተኛ። ሶስተኛ የመጨረሻ ፐርጋቶሪ የሚባለውን ነገር እኛ እንቀበለው እንደ ኦርቶዶክስ ሆነ እና እሱን ነገር ሚኪ ምንድን ነው ያልከው? መጨረሻ ላይ ያልካት ቃል አልሰማሁም። ፐርጋቶሪ ፐርጋቶሪ ያለ አይደለ? የእሳት መንጽሔ የሚባለው እሱን እኛ እንቀበለው። ያው እኛ ሁለተኛ ቆሮንቶስ 6 ላይ የመዳን ቀን አሁን ነው የሚለውን ይዘን ቀኖናን ሳትጨርስ የሄደች ነፍስ ደግሞ እግዚአብሔር ፍርድ የሚገባትን ይሰጣታል ብለን ነው የምንቀበለው። ካቶሊኮች ደግሞ በዚህ የተነሳ የእሳት መንጽሔ ምናምን የሚባል ነገር አለ ፐርጋቶሪ የሚባለው እና እሱን አያይዘን እንድትመልስ ሊምኪ ነው። አመሰግናለሁ። ጥሩ እሺ ሚኪ፣ ፐርጋቶሪ ላይ ሜይ ቢ ዲቴል የተወሰነ ነገር እንልበታለን። እስኪ ብቻ ጌታ በረዳ መጠን መጀመሪያ ከተናገርኩ ድምፅ ይሰማል ጋይስ? አዎ ይሰማል ይሰማል።
ጥሩ መጀመሪያ ከተናገርከው ነገር እንጀምርና ሜቢ ላይክ ኢስተርን ኦርቶዶክስ እና ኦሪየንታል ኦርቶዶክስ መካከል በተለይ በነገረ ክርስቶስ ወይም ደግሞ ክርስቶሎጂ ላይ ምን አይነት ልዩነት አለ? ያው በዋናነት ኦሪጂናሊ ወደኋላ ስንመለስ ያው እንደምታቆኛ የመጀመሪያ ሶስቱን ጉባኤ ነው የምንቀበለው፣ ኒቂያ፣ ቁስጥንጥንያ እና ኤፌሶን ጉባኤ ነው የምንቀበለው። እኛ እነን ቃልኬዶን አይደል እነን ካልሲዶኒያንስ ነው የምንባለው፣ እነሱ ካልሲዶኒያንስ ነው የሚባለው። የቃልኬዶን ጉባኤ የሚቀበል ነው የሚባሉት። ቃልኬዶን ጉባኤ ላይ የተወሰኑ ውሳኔዎችን እውነት ለማውራት ብንመለከት ከኤፌሶን ጉባኤ የሚጻረር ጉባኤ ነው። አሁን እኛ ቤተክርስቲያን በጊዜው ቃልኬዶን ጉባኤ ላይ የተወሰነ ውሳኔ ትክክለኛ ነገረ ክርስቶስን ይገልጻል ኦር የመጀመሪያቱ ቤተክርስቲያን የነገረ ክርስቶስ አስተምሮ ነው ብለን አናምንም። ነገር ግን በኋላ ላይ ከዛ በኋላ ያው እንዳልኩ እኛ ኦሪየንታል ኦርቶዶክስ ሆነን ወጣን። በኋላ ላይ ግን ቀስ በቀስ ሌሎች ጉባኤዎች ላይ መሻሻሉ ታይተዋል። ኦኬ፣ በምን በኢስተር ኦርቶዶክሶች ዘንድ ነገረ ክርስቶስ ላይ ያላቸው ነገር መሻሻል መጥቷል። ግን ቅርብ ጊዜ አሁን ለምሳሌ ሁሌም እንደምንናገረው 1960ዎቹ 70ዎቹ ጀምሮ ለምሳሌ ብፁዕ ወቅዱስ አቡነ ሺኖዳ በረከታቸው ይደርብንና ረቱ እንግዲህ በጨለማ ነው የምንቀጥለው። ድምፃችን ይሰማል? መብራት ጠፋ። ድምፅ ይሰማል? አል ግን አይ ድምፅ ጠፋ። ድምፅ በጣም ቆንጆ ነው። ድምፅ መልኩ አንድ ካሜራውን ላጥፋና ሀሳቡ ላይ እንቀጥል እና ምንድን ነው ኦኬ፣ ከዛ ቅርብ ጊዜያት ላይ በተለይ ከነገረ ክርስቶስ ጋር በተገናኘ ማለት ነው ብፁዕ ወቅዱስ አቡነ ሺኖዳ በረከታቸው የደረብንና እውነት እዚህ ነገር ላይ በተለይ ቸርች ዩኒቲ ላይ በጣም የሰሩ አባት ናቸው። እንደሚታወቅ በጣም ትልቅ ሚና ተጫውተዋልም እና የተለያዩ ጉባኤዎች ተደርጓል። ኦኬ ጉባኤዎች ተደርጓል ስንል ኢኮኖሚካል ካውንስል አይደለም። ኢኮኖሚካል ካውንስል ስለ ያው ኦፊሻል እንደ ኒቂያ አይነት ጉባኤ ሳይሆን፣ ነገር ግን በኢስተርን ኦርቶዶክስ ዘንድ ያሉ ትላልቅ ቴዎሎጂያን፣ ከዛ ባለፈ ደግሞ በኦሪየንታል ኦርቶዶክስ ያሉ ደግሞ ትላልቅ ቴዎሎጂያን ተገናኝተው ተወያይተው ምንድን ነው ነገረ ክርስቶስ ላይ እኛ ሁለት ስንል እናንተ ትሉ የሚለውን ነገር ተነጋግረው ኦኬ ተርሚኖሎጂ የተርሚኖሎጂ ልዩነት ነው እንጂ ነገረ ክርስቶስ ላይ አሁን ኢስተርኖችን ክርስቶስ ኢየሱስ ሁለት ባህሪ ነው ያለው ብላችሁ አብራሩ ብትሏቸውና ላይክ ኦሪየንታሎችን ደግሞ ትላልቅ ቴዎሎጂያንም ማለት ኦሪየንታሎችን ደግሞ አንድ ባህሪ አሁን እኛ ዊ ቢሊቭ ኢን ዘ ዋን ኔቸር ኦፍ ዘ ኢንካርኔት ሎጎስ ስንል ምንድን ነው ልዩነቱ የሚለውን ነገር እዛ ሲነጋገሩ ልዩነት እንደሌለና የተርሚኖሎጂ ጉዳይ እንደሆነ በወረቀት ራሱ ይዘው የሰፈረ ዶክመንት አለ። በወረቀት የሰፈረ ዶክመንት አለ። በማን በኢስተርን ኦርቶዶክስ ቴዎሎጂያን እና በኦሪየንታል ኦርቶዶክስ ቴዎሎጂያን ማለት ነው። በወረቀትም የሰፈረ ነገር አለ እና ምንድን ነው የቃላት የተርሚኖሎጂ ልዩነት እንደሆነ እና አሁንም ያሉት ስማቸው ጠፋብኝ የኮፕቲክ ቤተክርስቲያን ፓትሪያርክ የሆኑት እሳቸውም ጥሩ እንቅስቃሴ እያደረጉ ከዚህ በፊትም እንደምንናገረው አንድ ጊዜ ብፁዕ ወቅዱስ አቡነ ማትያስም ራሽያ ቤተክርስቲያን ሄደው ነበር እና ራሽያ ቤተክርስቲያን በሄዱበት ሰዓት ላይ ከራሽያ ቤተክርስቲያን ፓትሪያርክ ጋር ሲነጋገሩ ኦኬ ከራሽያ ቤተክርስቲያን ፓትሪያርክ ጋር ሲነጋገሩ የተርሚኖሎጂ ልዩነት ነው እንጂ ብለው የራሽያ ፓትሪያርኩ ሲናገሩ ሰምቻለሁ። ቪዲዮም አለ ዩቲዩብ ላይ እና የተርሚኖሎጂ ልዩነት ነው የሚል ነገር ሞር ኦፍ ወደ አግሪመንት መምጣት። በእርግጥ አንዳንድ አካላት አሉ አይ ጊዜ ይፈልጋል ምን የተወሰኑ ነገሮች ማየት አለብን የሚል ሀሳብ ኦኬ የሚያነሱ ሀሳቦች የሚያነሱ አካላት አሉ። ግን ስቲል እንዳልኩ የተርሚኖሎጂ ልዩነት ነው የሚል ነገር አለ። ግን ሜይ ቢ አሁን አንዳንድ ግን ኢስተርን ኦርቶዶክሶች ጋር ከዊል ጋር በተገናኘ አለ አይደለ ዊል አለ። አሁን ለምሳሌ ማይንድ የሚባለው ከፍቃድ ጋር በተገናኘ ነገር ክርስቶስ ላይ ለምሳሌ ኢስተርን ኦርቶዶክሶች ጋር አንዳንድ ለየት ያሉ የሚመስሉ ትምህርቶች የሚያነሱ አንዳንድ እንትኖች አሉ። አሁን አንዳንድ ቲክቶክ ላይ የኢስተርን ኦርቶዶክስ ሜምበር ነን የሚሉ ነገር ግን ከክርስቶስ ጋር በተገናኘ ከክርስቶስ ፍቃድ ጋር በተገናኘ ለምሳሌ እኛ ስግው ቃል አንድ ዊል ነው ያለው ብለን ነው ምናምን ኦኬ ስግው ቃሉ ኢየሱስ ክርስቶስ ዘኢንካርኔት ሎጎስ አንድ ፍቃድ አለው ብለን ነው የምናምነው። እነሱ ጋር ግን አንዳንዴ ሁለት ዊል የሚመስል ነገር እንደዚህ አይነት ትምህርት የሚያስተምሩ አሉ። ስፔሲፊካሊ አሁን የትኛው ኢስተርን ኦርቶዶክስ ናቸው ስንል የግሪክ ናቸው የምንድን ናቸው የሚለው እሱ ማጣራት የሚፈልግ ነገር ሆኖ እንደዚህ አይነት ትምህርት የሚያስተምሩ አንዳንድ ሰዎች አሉ። ኦኬ ግን በአጠቃላይ ከባህሪ ጋር በተገናኘ እነዚህ ነገሮች ይነሳሉ። ብዙ ጊዜ ከባህሪ ጋር በተገናኘ እነዚህ ነገሮች ይነሳሉ። ሁለተኛው ላይ 1054 ላይ ኦኬ 1054 ላይ አፕን ያደረገው ምንድን ነው? ያው ኦሪየንታሎች እኛ ኦልሬዲ ሁላችሁም እንደምታውቁት 451 ዓመተ ምህረት ላይ ኦልሬዲ ቃልኬዶን ጉባኤ ላይ የተወሰነ ውሳኔ ልክ አይደለም ብለን ስፕሊት አድርገናል። አንቀበልም ትምህርቱን፣ ትክክለኛውን ትምህርት ይዘን ነው የምንቀጥለው፣ ይሄ ትክክለኛ የቤተክርስቲያን ትምህርት አይደለም ብለን ወስነን ማለት ነው። 1054 ላይ ግን በኋላ ላይ ኢስተርን ኦርቶዶክስ ተብሎ የሚጠሩትና ከዛ በኋላ ሮማን ካቶሊክ ተብሎ የሚጠሩት ሁለት ቦታ ስፕሊት አደረጉ 1054 ላይ። የተለያዩ ፋክተሮች አሉ እውነት ለማውራት ፊሊዮኬ ወይም ደግሞ የፊሊዮኬ ትምህርት ብቻ አይደለም ዋናው ሪዝን፣ በዋናነት እሱ ተነሳ እንጂ ፊሊዮኬ ማለት ቀደም ወንድማችን ሚኪ እንደተናገረው ካቶሊኮች ምን አይነት ትምህርት ሮማን ካቶሊኮች ምን አይነት ትምህርት አምጥተው ነበረ? መንፈስ ቅዱስ ከአብም ከወልድም ነው የሚሰርጸው የሚል ትምህርት ኦኬ።
መንፈስ ቅዱስ ከአብም ከወልድም ነው የሚሰርጸው የሚል ትምህርት መጥቶ ነበረ። ይሄ እንግዲህ የመጀመሪያዎቹ ሶስቱን ጉባኤያት ብንመለከት እንደዚህ አይነት ትምህርት አልነበረም። ለምሳሌ ናይሲኖ ኮንስታንቲኖፕል ክሪድን ብንመለከት ለመንፈስ ቅዱስ ሲወራ ምንድን ነው የሚለው? ከአብ የሚሰርጽ ተብሎ ነው። ኦኬ፣ ጌታችን የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንደተናገረው ከአብ እንደሚሰርጸው መንፈስ ቅዱስ ከአብ ነው የሚሰርጸው። እና ናይሲኖ ኮንስታንቲኖፕል የመጀመሪያ የኒቅያ ጉባኤ የኒቅያና የቆስጠንጢንያ ጉባኤ አብሮ የእምነት መግለጫውን ብንመለከት መንፈስ ቅዱስ ከአብ እንደሚሰርጽ ነው። ኦኬ፣ ከአብ በሚሰርጽ ህይወትን በሚሰጥ አይደለም የምንለው ስለ መንፈስ ቅዱስ ስንናገር። በኋላ ላይ ግን 1054 ላይ ይህ ነገር አፕን ሲያደርግ እንመለከታል። ነገር ግን 1054 ላይ አፕን ያደረገው ነገር ከዛ በፊትም ኦኬ ሲከማቹ የነበሩ ነገሮች ነበሩ። በተለይ ሞሮፍ በሮማን ካቶሊክ ሳይድ ያው ከታሪክም አንጻር የሚነሱ ነገሮች አሉ፣ ቤተክርስቲያኒቷ የምትነቀፍበት ነገሮች አሉ። ኦኬ አንዳንድ አሁን የምግባር ምናምን ችግር ሳይሆን ቸርች ውስጥ ልክ ያልሆኑ ልምምዶች ቀስ በቀስ ዴቨሎፕ እያደረጉ እየጠነከሩ መጥተው ነበር እና እነሱ ነገሮች አኩሚሌትድ ሆነው ተሰበሰቡ። ከዛ ባለፈ ደግሞ ያ ትምህርት ሲጨመር ደግሞ ኦፊሻሊ በኋላ ኢስተርን ኦርቶዶክስ ብለው ራሳቸውን የሰየሙት ስፕሊት እንዲያደርጉ ወይ ደግሞ እንዲለያዩ ትልቅ ምክንያት ሆኗል ማለት ነው። እና 1054 ላይ አፕን ያደረገውን ከዚህ አንጻር ነው የምንመለከተው። ሜይ ቢ ከፐርጋቶሪ ጋር በተገናኘቱ ቢሆን እኔ ዲቴል የሆነ ጥናት አላደረግኩም። ነገር ግን እንዳልከው ነፍስ የሆነች ቦታ የምታርፍባት ቦታ አለች፣ እንደ አዲስ የምትታደስበት ኦር አለ አይደለ፣ ሰከንድ ቻንስ የምታገኝበት አይነት ቦታ አለ ነው ፐርጋቶሪ። እንግዲህ ትምህርቱ እኔ ባነበብኩት መጠን እና ይህም ትምህርት እኔ እንግዲህ በታሪክ ውስጥ እንደዚህ አይነት ትምህርት አላውቅም፣ እውነት ለማውራት ሜይ ቢ ካቶሊኮች ሜይ ቢ መግባት የሚችሉ ከሆነና ራሳቸው እኛ እንዲህ ነው የምናምነው፣ ኦኬ እኛ እንዲህ ነው የምናምነው፣ እምነታችን ይሄ ነው የሚለውን ነገር መናገር ቢችሉ ጥሩ ነው። አንዳንዴ እነሱን ሚስሪፕሬዘንት እንዳናረጋቸው፣ አንዳንድ ሰዎች በማወቅም ሆነ ባለማወቅ የእነሱን ትምህርት ሚስሪፕሬዘንት የማድረግ ነገር አለ አንዳንድ ነገሮች ላይ። እና እኛ እንዲህ ነው የምናምነው የሚለውን ነገር መናገር ቢችሉ መልካም ነው። ግን ነፍስ የሆነ ሁለተኛ እድል የምታገኝበት ንስሐ የምታገኝበት ወር እንዲህ የምታገኝበት የሆነ ቦታ አለ የሚለው ትምህርት ሜይ ቢ አላቅም ራሳቸውን ገብቶ እኔ በታሪክ ውስጥ በአባቶች ትምህርትም ወይ ደግሞ በኢኮኖሚካል በዓለም አቀፋዊቷ በኩላሊቷ ቤተክርስቲያን ውስጥ እንደዚህ አይነት ትምህርት አባቶች ሲያስተምሩ ብዙም አላየውም። እና ሜይ ቢ ወንድሞች እዚህ ነገር ላይ ዲቴል የሆነ ንባብ ያደረገ ሰው ካለ ሜይ ቢ ዲያቆን ናታኒም ኦር ዮሐዴ እድል ልሰጣችሁ ይችላሉ። ከፐርጋቶሪ ጋር በተገናኘ ናቲ ዲያቆን ወይ ይሰማል? በጣም እየበጠበጠኝ ነበረ። ምንም ጥያቄውን አልሰማሁትም። ጋዲ ፐርጋቶሪ ምን ማብራሪያ ነው? አልገባ። አይ ከፐርጋቶሪ ጋር በተገናኘ እኔ የተወሰነ ሀሳብ ሜይ ቢ ዲቴል እዛ ላይ ጥናት አድርገህ ከሆነ አንዳንዴ ያው እንዳልኩ ነው ካቶሊኮች አንዳንድ ሰዎች በማወቅም ሆነ ባለማወቅ እነሱን ሚስሪፕሬዘንት የማድረግ ነገር አለ። ካቶሊክ እንዲህ ነው የምታምነው እንዲህ ነው የምታምነው ይባላል። ካቶሊኮች ግን መጽሐፍቶቻቸውን ስትመለከት ኦር እነሱን ስጠይቃቸው ሌላ ነገር የሚያምኑት አንዳንዴ ለየት ያለ ነገር ሆኖ ሲገኝ ልናገኙ እንችላለን። እና ፐርጋቶሪ ላይ ሜይ ቢ አለ አንብበሃል ምናምን ነገር ዲቴል ያነበብከው ነገር አለ? ያን ያህል ማለት አንተ ከገለጽከው የበለጠ ያን ያህል እንኳን እንትን አላልኩም። ያው የዮሐንስ ራእይን ቤዝ ያደረገ አንደርስታንዲንግ ነው ፐርጋቶሪ። ያን ያህል ግን ብዙም ዲቴል እንትን አላልኩት። እሺ ናቲ፣ በቃ ሚኪ እንዲህ እናደርግ እንዳልኩ ችግር የለውም። እኔ እንደ አሳይመንት እንውሰደው እና እዛ ላይ ስፔሲፊካሊ ዲቴል የሆነ ማብራሪያውም ማለት ነው ከምን አንጻር ነው እንደዛ የሚያምኑት ምንድነው ማስረጃቸው የሚለውን ነገር እንደ አሳይመንት እንውሰደው እና አንብበ ምናምን ነገር እንትን እንበልልህ ናቲ ሚኪ። እሺ ቃል ታሰማኝ ጋዲ። እና አንድ የመጨረሻ ኦን ደ ኢንካርኔሽን የአትናሲያስ ያለው ሰው ፒዲኤፍ ካለ ሼር ብታደረግም ብዬ ነበር ምታገኝ። እኔ እልክልሃለሁ። ባይ ዘ ዌይ ጉግል ላይ ኢዝሊ ሴንት አትናሲያስ ኦን ዘ ኢንካርኔሽን ብለህ ሰርች ብታደረግ ፍሪሊ ታገኘዋለህ መጽሐፉ ራሱ። አዎ ያገኘሁትን ግን ታውቃለህ ሙሉ አይደለም፣ የሆነ የተቆረጠ ፔጅ ነገር ነው በብዛት ያገኘሁት የተለያየ ሊንክ ላይ ገብቼ እና ታትስ ዋይ ከተመቸ ሼር ቃል ታሰማ። አመሰግናለሁ በጣም እንዴ ኒው አድቨንት ላይ የለም እንዴ እሱ ወይም ደግሞ ተርቱሊያን ምናምን? አይ እንደንትን ፈልጎት መሰለኝ አለ አይደል አሴ ፒዲኤፍ። እሺ ፍሩቲ የሚል ይዘው የኦንላይን አክሰስ ማድረግ ይችላል ብዬ ነው። ፍሩቲ አቤት። ጋዲ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። ኦኬ እሺ፣ ያኔ ጥያቄ ሶስት ነው፣ ግን ሶስተኛው ግን ምናልባት አስፈላጊ ላይሆን ይችላል።
እሺ፣ የመጀመሪያው በክርስቶስ ኢየሱስ ፍጹም ሰውና ፍጹም አምላክነት ይሄ ተዋህዶ የሚለው ነገር ብዙም አይገባኝም። ትንሽ ብታስረዱኝ። ማለት ክርስቶስ ከተዋህደ በኋላ ፍጹም አምላክ ብቻ ነው የምንለው? ጠፋብኝ። ኦኬ፣ እሺ፣ አንደኛ ጥያቄ እሱ ነው። እሺ እህታችን ቀጥይ። ሁለተኛው ደግሞ ጥምቀት ለድህነት እንደሆነ አምናለሁ፣ ግን እኛ ኦርቶዶክሳውያን አምነን ተጠምቀን ነው እንትን ያልነው የክርስቶስን ልጅነት የተቀበልነው አምነን ተጠምቀን ነው። ሁለተኛው እሱ ነው። ሶስተኛው ደግሞ ብዙ ጊዜ ኮመንት ላይ ነው ያየሁት ቪዲዮ ፖስቶች ላይ እና በክርስቶስ የማዳን ስራ ላይ የእመቤታችንን የድንግል ማርያምን ምልጃ ካልተቀበልን መዳን አንችልም የሚለው ነገር በጣም ብዙ ኮመንት ላይ ስላየ ነው እና ክሊር ብታደርጉልኝ። እሺ እሺ፣ ታች ቀጥሎ ለናቲ ይሰጣለሁ። ናቲ አለ አይደል? አለሁ አለሁ። ጥያቄዎችን ሰምታችኋል አይደል? አዎ። የመጀመሪያው ጥያቄ እንትን ለማድረግ የመጀመሪያው ጥያቄ ፍጹም አምላክ ፍጹም ሰው በሚለው ላይ አይ ቲንክ ጥያቄው እንደዛ ነው። ሪኮል አድርግለት ጥያቄዎቹን ሜይ ቢ። እሺ አንዴ። እሺ እሺ፣ የመጀመሪያው ተዋህዶ ሲባል ምንድን ነው? ያጠረ ባለ መልኩ ተዋህዶ ሲባል ምን ማለት ነው? ከተዋህዶ በኋላ ፍጹም አምላክ ነው ብቻ ነው ወይ የምንለው ክርስቶስን? አንደኛው ጥያቄ እሱ ነው። ኦኬ እሺ። ሁለተኛው ጥያቄ ደግሞ ከጥምቀት ጋር በተገናኘ ነው እና ጥምቀት ላይ እኛ ኦርቶዶክሳውያን ጥምቀት ለድነት እንደሆነ አምናለው፣ ነገር ግን እኛ ኦርቶዶክሳውያን አምነን ነው ወይ የተጠመቅ ነው የክርስቶስን ልጅነት ያገኘ ነው የሚለውን ነገር አለ አይደል? የቤተክርስቲያናችን ያው ዞሮ ዞሮ ከኢንፋንት ባፕቲዝም ጋር በተገናኘ ነው መልሱን አያይዘ የምትመልሰው። ሶስተኛ ጥያቄ ደግሞ ምን ነበር ይሻል? ኮመንት ላይ ምንድን ነው ያየሽው? ይቅርታ ኮመንት ላይ ምን ነበር ያየሽው? በኢየሱስ ክርስቶስ የማዳን ስራ ብቻ አምነን ተጠምቀን መዳን እንችላለን፣ ክርስቶስ ለብሰን የመንግስቱ ወራሽ እንሆናለን። ያው ከዳነን በኋላ መልካም ነገሮችን በማድረግ ወይም የክርስቶስን እንትን በመከተል ማለት ነው። ኮመንት ላይ ደግሞ ያየሁት ያለ ድንግል ማርያም አማላጅነት፣ ያለ ቅዱሳን አማላጅነት የክርስቶስን የማዳን ስራ ብቻውን አያድንም የሚል በጣም ብዙ ኮመንት አይቼ ጥያቄ ፈጠረብኝ። ኦኬ፣ ኮመንቱን የጻፉት ኦርቶዶክሳውያን ናቸው? ሜይ ቢ። አዎ አዎ፣ ኦርቶዶክሳውያን ናቸው። እንደውም በውስጥ ጻፍኩና ማለት ይሄ ትክክል ከምራችሁ ምናምን አይነት እንዴት እና እንደዛ ሊሆን ይችላሉ። በክርስቶስ ብቻ የማዳን ስራ ልንድን አንችልም፣ የእመቤታችንን የቅድስት ድንግል ማርያምን ምልጃ መቀበል አለብን፣ የቅዱሳንንም እንደዛው። እኔ ምልጃቸውን እቀበላለሁ፣ ግን የክርስቶስ የማዳን ስራ ላይ የግድ ነው ብዬ አላምንም። ግን ደግሞ መረዳት ፈልጋለሁ። ኦኬ እሺ እሺ፣ እህታችን ናትዬ ቀጥል ቀጥል እና ሀሳብ እንሰጥበታል። አንደኛው ነው ሁለት ቀጥል። እሺ ቴንክ ዩ። የመጀመሪያው ጥያቄ ተዋህዶ ምን ማለት ነው? ተዋህዶ ማለት ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል መሆን ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ የሚለውን አብነት ተደርጎ የሚነገር ነው። የክርስቶስን ተዋህዶ ስንናገር የባህሪያትን ከሁለት ባህሪ አንድ ባህሪ የሆነን ክርስቶስ ተዋህዶ ብለን እንናገራለን። ተዋህዶ ስንል ሁለት የተለያዩ ወይም ደግሞ ከሰው ባህሪ ወይም ደግሞ የስጋ ባህሪ እና የአምላክ ከሶስቱ አካል አንዱ ቅዱስ የሆነው የአካለ ወልድ ባህሪ አንድ መሆን ተዋህዶ እንላለን ማለት ነው። የተዋህዶ ላይ ቲንክ ትንሽ መረዳቱ ይሄ ነው። ይህንን እንደውም ትንሽ በእንግሊዝኛው እንትን ይለዋል፣ ሰልፍ ሰብሲስተንት ሃይፖስተሲስ ኦፍ ጋድ ዘ ወርልድ ዩናይትድ ዊዝ ነን ሰልፍ ሰብሲስተንት ሂውማን ሃይፖስተሲስ፣ ከእኔ ማለት ከማይችል ከሂውማን ሃይፖስተሲስ ጋር አንድ መሆን ማለት ነው፣ መዋሃድ ማለት ነው። ያ ማለት ግን ሲምፕል ዋንነስ ወይም ደግሞ ይሄ ነጠላ አንድ ማለት ሳይሆን ኮምፖዚት ወይም ደግሞ ውህድ አንድ ከሁለት አንድ ማለት ነው። እንትን ላይ ሚያፌሳይት ላይ ቲንክ ጥያቄዋ ይሄ ነው። ወንድሞች በተጨማሪ ወይ መጠየቅ መጨመር ከቻላችሁም ትጨምሩበታላችሁ ማለት ነው።
ሁለተኛው ነገር ደግሞ ምንድነው ጥምቀት ለድህነት ስንል ህፃናት ሆነን ምን ተጠመቀው አምነን ነው ወይ የሚል ነገር ነው። ጥምቀት ለድህነት ስንል በመጀመሪያ ምንድነው ጥምቀት ለድህነት የምንለው ከክርስቶስ ጋር አንድ መሆን ማለት ነው። ለድህነት የምንለው በዚህ በጥምቀት ከክርስቶስ ጋር አንድ እንሆናለን። ከክርስቶስ ጋር አንድ መሆን ማለት ነው መዳን ማለት ነው ክርስቶስን መልበስ ማለት ነው። ስለዚህ ይህንን ደግሞ ጸጋ ተካፋይ መሆን አለባቸው ልጆችም ማለት ነው። ስለዚህ እውነት ነው እርግጥ ነው እምነት ያስፈልጋል። ግን ደግሞ አመኑ አላመኑ የሚባልበት ስቴጅ ላይ ስላልሆኑ ለህፃናት እምነት አይነገርም ማለት ነው። ግን ደግሞ የማዳኑ ስራ ለሁሉም እስከመሆኑ መጠን ለህፃናትም ለትላልቆችም እስከመሆኑ መጠን ህፃናት የዚህን ማዳን ተካፋዮች መሆን አለባቸው። የዚህ ተካፋዮች ለመሆን ደግሞ ምን ማድረግ አለባቸው? ከክርስቶስ ጋር አንድ መሆን አለባቸው። ጸጋውን መቀበል አለባቸው። ጸጋውን የምንቀበልበት አንዱ ደግሞ ምንድን ነው? ጥምቀት ነው። በጥምቀት ሞቶ መነሳት አለ። ከክርስቶስ ጋር አንድ የምንሆንበት ከክርስቶስ ሞት ጋር የምንሞትበት የምንቀበርበት እንደገና ደግሞ በአዲስ ህይወት የምንነሳበት ነው። ይህ ነው ድህነት የምንለው። ልክ ሮሜ 6:2 ላይ እንደተናገረው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። ስለዚህ መዳን ማለት ከክርስቶስ ኢየሱስ ጋር አንድ መሆን ማለት ነው። ስለዚህ ለመዳን ወይም ደግሞ ከክርስቶስ ጋር አንድ ለመሆን ደግሞ ጥምቀቱ ያስፈልጋል። ለምን? በጥምቀት ነው አንድ የምንሆነው። ስለዚህ ልጆችም ደግሞ ይህንን ተካፋይ ይሆናሉ። ምክንያቱም ጌታችን ኢየሱስ ክርስቶስ የሰራው የማዳን ስራ ለሁሉም ስለሆነ ልጆችም ተካፋይ ይሆናሉ ማለት ነው። እንደውም አንድ ቃል በዚህ እንትን ለማለት ሐዋርያ ስራ ምዕራፍ 2 አይ ቲንክ 16 መሰለኝ ላውጣልሽ አንዴ ይቅርታ። እሺ 17 ላይ ምን ይላል? እግዚአብሔር ይላል በመጨረሻ ቀን እንዲሆናል ስጋ በለበሰ ሁሉ ላይ ከመንፈስ ያፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ህልም ያልማሉ ይላል። ስለዚህ የእድሜ ክልሉን በሶስት ከፍሎ እዚህ ጋር እናየዋለን ማለት ነው። ሴቶች ወንዶችና ሴቶች ልጆቻችሁም ይላል ልጆችን ህፃናትን፣ ጎበዞቻችሁ ይላል ወጣቶችን፣ ሽማግሌዎቻችሁ ይላል በእርጅና ያሉ ሽማግሌዎች። እነዚህ በመጨረሻው ቀን ምን ይሆናል ይላል? በመጨረሻው ቀን ስጋ በለበሰ ሁሉ ላይ በእነዚህ ላይ ከመንፈስ ያፈሳሉ ይላል። ይህ ተፈጻሚ ሆኗል። ይህ ደግሞ ይህንን ጸጋ ይህንን ደግሞ ስጦታ ደግሞ የምንቀበለው ደግሞ ህፃናትም የሚቀበሉት በምንድን ነው? በጥምቀት ነው ማለት ነው። መንፈሱን ለመቀበል ልጅነትን ለመቀበል ምን ያስፈልጋል ማለት ነው? ጥምቀት ያስፈልጋል ማለት ነው። ሌላው ደግሞ ምንድን ነው? ከዚያ ከኮራፕት ኔቸር ወይም ደግሞ ሐዋርያው ቅዱስ ጳውሎስ የኃጢአት ስጋ ወይ ደግሞ አሮጌው ሰው ከሚለው መላቀቅ መቻል አለብን። ክርስቶስን መልበስ አለብን። ህፃናትም ልክ ሲወለዱ ሁላችንም ስንወለድ ህፃናት ሲወለዱ ያንን ኮራፕትድ የሆነ ስቴት ይዘው ነው የሚወለዱት። የወደቀ ማንነት ይዘው ወይም ደግሞ አሮጌውን ሰው ይዘው ነው የሚወለዱት። ያ የኃጢአት ስጋ ይለዋል። ያ የኃጢአት ስጋ መቀበር መሻር አለበት። ከዛ ክርስቶስን ደግሞ መልበስ አለብን። ማንም ሰው ያንን የኃጢአት ስጋ ይዞ መዳን ስለማይችል ክርስቶስን ካለበሰ ሰው መዳን ስለማይችል ማለት ነው። እንዲሁ የዮሐንስ ወንጌል ምዕራፍ 3 ላይም ሰው ዳግመኛ ከውሃና ከመንፈስ መወለድ አለበት። ስለዚህ ይህ ጥምቀት ለሪጀኔሬሽን ወይም ደግሞ ዳግም ውልደት ስለሆነ ይህ ዳግም ውልደት ደግሞ ለህፃናትም የሚያስፈልግ ነው። ሌላም ወንድሞች ደግሞ በተለይ ይጨምሩበታል። ሶስተኛውን ዝም ብዬ ነካ ላድርገውና ለወንድሞች ልስጥ። ሶስተኛው ያለ ድንግል አማላጅነት አይ ቲንክ ጋዲ ምልክት ሰጠኛለ። ያለ ድንግል ማርያም አማላጅነት ዓለም አይድንም አይነት ነገር ያለው ነው። እና ይሄ ስቴትመንት ልክ ነኝ? እንደዛ ነው አደለ? ጥያቄው እንደዚያ የሚል ነገር ያለ ድንግል ማርያም ምልጃ የሚል ነገር ነው አደለ? የሚለው ስቴት ትክክል አይደለም። የክርስቶስ የማዳን ስራ ላይ ጨማሪ የድንግል ማርያም ምልጃ ካልተጨመረ መዳን አንችልም የሚል እሺ፣ እንዲህ አይነት ንግግሮች ሲጀመር እንደውም መምጫቸው ራሱ አይታወቅም። አሁን ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለው እንደውም መምጫው ጅማሬው ራሱ አይታወቅም፣ እውነት ለመናገር ከሆነ ማለት ነው። እና ደግሞ በአንዳንድ ሰዎች ብቻ ነው እንደዚህ አይነት ነገሮች ሲነገሩ የምታዩ። ይህ የቤተ ክርስቲያን ትምህርት አይደለም ፈጽሞ። ሲጀመር የቅዱሳን ምልጃ ከክርስቶስ የማዳን ስራ ጋር የሚወዳደርም አይደለም ማለት ነው። ከክርስቶስ ጋር የማዳን ስራ ጋር የሚወዳደርም አይደለም። ግን ደግሞ የቅዱሳን ምልጃ ለምንድን ነው የሚያስፈልገው? በቤተ ክርስቲያን ውስጥ ለቤተ ክርስቲያን ጸሎት ያቀርባሉ። ወደ ንስሐ ህይወት እንድንሄድ ለቤተ ክርስቲያን አንዱ ስለ አንዱ ጸሎት ማቅረብ ስላለበት ልክ የጢሞቴዎስን መልእክት ማንበብ ነው። ያ በጌታ ፊት የሚያስደስት ስለሆነ ይህንን ደግሞ ከጌታ ጋር ናቸው እዚሁ ህብረት ውስጥ እዚሁ ቤተ ክርስቲያን ውስጥ ስለሆኑ ይህንን ጸሎት ያቀርባሉ።
ግን ያለ የሚል ጭማሬ ተጨምሮ ከጌታ ማዳን ጋር የሚጨመር አይደለም። እነሱ ቅዱሳን የሆኑ ዘንድ ራሱን የቀደሰ ጌታችን ኢየሱስ ክርስቶስ ነው ራሱን ቤዛ ያደረገ። ስለዚህ መዳን የመጀመሪያው መዳን የሚባለው ወይም ደግሞ የዘላለም ህይወት ማግኘት ከጨለማ ወደ ብርሃን መምጣት ህይወት ማግኘት ማለት በክርስቶስ ነው። ይህ የማዳን ስራ እንደው በቅዱሳን ምልጃ ራሱ የሚተካካም የሚወዳደርም እንደው ከጅምሮ አይደለም። ይልቁንስ የነሱ ግን ምልጃ የነሱ ልመና ምን ያግዘናል? በዚህ የማዳን ስራ ውስጥ ኦኬ፣ እኛ ድህነታችን በምንፈጽምበት ህይወት ውስጥ ግን ሩጫ ላይ ስለሆነን ኦኬ፣ ወደ ንስሐ እንድንመጣ ይልቁንስ ያግዘናል። ለምን? የጻድቅ ሰው ጸሎት ኃይልን ስለምታደርግ። ስለዚህ እንደው ብርታት ይሆነናል፣ ያግዘናል ነው እንጂ እንደዚህ ያለ ድንግል ማርያም አማላጅነት ወይም ደግሞ ያለ ቅዱሳን ምልጃ ያለ ቅዱሳን ጸሎት እንደው የሚባል ነገር የለም። እርግጥ ነው ያግዘናል፣ ጸሎቱ ያግዘናል። አንዳችን ስለ አንዳችን የምንጸልየው ጸሎት ልክ እንደሚያግዘን ሁሉ ደግሞ ቅዱሳን ደግሞ ብርታት ያለው ኃይል ያለው ጸሎትን ያቀርቡልናል፣ ለቤተ ክርስቲያን ይሄ ጸሎት ያቀርቡልናል። ግን ደግሞ ከጌታ ማዳን ጋር እንትን የሚል አይደለም። የመጀመሪያው ነገር ያን የጌታን የማዳን ስራ የምናገኘው በምንድን ነው? በምስጢራት በኩል ነው እንጂ በቅዱሳን ምልጃ በኩል አይደለም። የማዳኑን ስራ ከጅምሩ የምናገኘው በምንድን ነው? በምስጢራት በኩል። እነዚህ ምስጢራት ደግሞ ምንድን ናቸው? ራሱ ጌታችን ኢየሱስ ክርስቶስ የሰጠን ምስጢራት ናቸው። እነዚህን በመፈጸም የመዳንን ተስፋ እናገኛለን። ከዛ ደግሞ በመዳን ውስጥ ደግሞ ሩጫ ደግሞ አለብን። በዚህ ሩጫ ውስጥ ደግሞ መውደቅ መነሳት አለብን። ለዚህ ደግሞ ቅዱሳን ወደ ንስሐ እንድንመጣ በጸሎታቸው ያግዙናል ማለት ነው። ግን ስቲል ከማዳኑ ጋር የሚወዳደር ወይም ደግሞ ከክርስቶስ ስራ ጋር የሚወዳደርም የሚደራረስም እንደውም ፈጽሞ አይደለም። ማንም ደግሞ አወዳድሮ የሚናገረው ነገር አይደለም ማለት ነው። ስለዚህ ሰው ለመዳን የቅዱሳን ምልጃን ሳይሆን የመጀመሪያ የሚያደርገው ሰው የመጀመሪያ ለመዳን ምንድነው ማድረግ ያለበት? ወደ ቤተ ክርስቲያን መጨመር። ይህ ደግሞ በምስጢራት በኩል ነው ሊሆን የሚችለው። በጥምቀት በኩል ልክ አሁን እንደዚህ እንዳነሳ ነው፣ በጥምቀት በኩል ይሆናል ማለት ነው። ያኔ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የሰራንን ስራ የምናገኘው በምን በኩል ነው? በጥምቀት በኩል እናገኘዋለን። ከዚያን የመጀመሪያውን መዳን ካገኘን በኋላ ያንን ደግሞ መዳን በመፍራትና በመንቀጥቀጥ ምን እንላለን? እንፈጽማለን ማለት ነው። ስለዚህ መትጋት ደግሞ ከዛ በኋላ ይኖርብናል። ልክ ሩጫ ትራክ ውስጥ እንደገባን አስቢውና እዛ ሩጫ ትራክ ውስጥ ደግሞ ተሰብስበው ደግሞ የሚያዩን ልክ እንዳሉ ደግሞ እንደዛው ቅዱሳን ከበውን ደግሞ አብረውናት ከቤተ ክርስቲያን ጋር ህብረት ስላላቸው ማለት ነው አሉ፣ በዙሪያችን እንደ ደመና አሉ፣ ያግዙናል። ግን ደግሞ እኛ ሩጫ ውስጥ እንዳለን ደግሞ መትጋት፣ መሮጥ፣ እምነታችንን መዳናችንን ደግሞ መፈጸም ደግሞ አለብን። ያን መዳን ደግሞ ከፈጸምን ምን እናደርጋለን? በመጨረሻ ተስፋ የተገባልንን ቃል የተገባልንን አዲሱን ሰማይና አዲሱን ምድር እንደ ተስፋ ቃሉ ወራሾች እንሆናለን። ለዛ ነው ቅዱስ ጴጥሮስ ሲናገር በበጎነት ወንድማማችነትን በወንድማማችነት ፍቅርን ጨምሮ ይህ ሁሉ ካደረጋችሁ ይህ ሁሉ ካላችሁ ወደ መንግስቱ የመግባት በሙላት ተሰጥቷችኋል ይላል። ስለዚህ ይሄ መትጋት ካለ መልካሙን የሆነ ተጋድሎ የምንጋደል ከሆነ ድል እንነሳለን። ልክ ራእይ ላይ እንዳለው ድል የነሱት ደግሞ እነሱም ልጆች ይሆኑኛል እኔም አባት ሆናቸዋለሁ፣ ድል ያልነሱት ግን ወደ እሳት ይጣላሉ እንደተባለ። ስለዚህ ድል የመንሳት ህይወት ውስጥ እንገባለን። በዛ ደግሞ ቅዱሳን በልመናቸው በምልጃቸው እኛ ወደ ንስሐ እንድንመጣ ደግሞ ያግዙናል፣ ያበረቱናል። ያ ነው የምልጃ ኮንሰፕቱ፣ ያ ነው። ወንድሞች ደግሞ ይጨምሩበታል። ቴንክ ዩ። እሺ ናትሻ፣ ቃሌ ታሰማል ወንድማችን። እህታችን ግን ሜይ ቢ እንደው እንዲሁ ለማወቅ የት ቤተክርስቲያን ነው ትሄጂ ለማወቅ? ቤተክርስቲያን ማገልገል ማገልገል ነው የቤተክርስቲያን ኦኬ። አይ ኮመንት ላይም አንዳንድ ሰዎች እየጻፉ ነበር እና ሜይ ቢ ፕሮፋይልሽም የተለያዩ የፕሮቴስታንት መዝሙሮች ምናምን ትለቂያለሽ እና ሜይ ቢ አካውንቱ የራስሽ ነው አይደል? አዎ የራሴ ነው። የፕሮቴስታንት መዝሙር ለቅቄያለሁ እንዴ? የታድሰው ማለት ይቅርታ። ኦኬ አዎ፣ በነገራችን ላይ እሱም ላይ ጥያቄ አለኝ ግን ከይቅርታ ጋር ማለት መዝሙሮቹ ላይ ለምሳሌ ድሮ የዘርፌ መዝሙር፣ የትዝታውን መዝሙር፣ ሁሉም የጌታችንን የሚያከብሩ ወይም በፊት የተባረክንባቸው ምናምን መዝሙሮች አሁን ዘማሪያኑ ከቤተክርስቲያኑ ሲወጡ መዝሙሩ ተወግዟል የሚባለው ነገር ትንሽ የእውነት አይገባኝም። እሱ
በቃ እሺ፣ ችግር የለውም። በቃ መዝሙሩ ላይ እንኳን ብዙም ስፔሻሊስት አይደለሁም እኔ። አሁን መዝሙር እንዲህ ነው የሚለው ነገር ውስጥ አልገባም እንትን ባለው። ዞሮ ዞሮ የተነሳ ሀሳብ ግን ገብቶሻል። ወንድማችን ያነሳው ሀሳብ አንደርስታንድ አድርገሽዋል? ወንድማችን ናት ያነሳው ሀሳብ የመጨረሻ በጣም ገብቶኛል። ናት ያመሰግናል። እሺ እታችን እናመሰግናለን። እዮባ ሜይ ቢ መጨመር የምፈልገው ሀሳብ ካለ አሁን የተነሳው ሀሳብ ላይ እድል ስጠ ሌሎች ሰዎችን እስክንቀበል። ኦኬ፣ ምናልባት እሺ፣ የመጀመሪያው ከጥምቀት ጋር ተያይዞ ኮሜንትም ላይ አንድ ሰው እየጻፈ ስለነበረ ያመነ የተጠመቀ ይድናል ሳይሆን በኦርቶዶክስ የተጠመቀ ያመነ ከዚያ ይድናል ነው የሚል ነገር ለማስቀመጥ ተሞክሮ ነበር። እና የቤተክርስቲያንን ትምህርት መጀመሪያ ከቤተክርስቲያን ስሙ፣ እሺ፣ በራሳችሁ ወስናችሁ እንዲህ ነው እንደዚያ ነው ከማለት በፊት ማለት ነው። መጽሐፍ ቅዱስ ያመነ ብሎ ሲል ማመን የሚችልን የሚያመለክት ነው። አድሬስ የሚያደርገው ማመን የሚችልን ያመነ ብሎ ሲናገር ማለት ነው። ሊሰራ የማይወድ አይብላ ሲል የማይሰራን ሕፃናትን ምናምን እኮ አይደለም፣ መስራት የሚችልን። ልክ እንዲሁ ያመነ የተጠመቀ ይድናል ሲል ማመን መጠመቅ፣ ማመንን መቀበል። ምክንያቱም ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ ስለተባለ ማለት ነው። የተሰበኩት እነሱ ማመን የሚችሉ ናቸው። እምነት ደግሞ ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ የሰሙ ያመኑ እነሱ ይጠመቃሉ ነው። ለሕፃናት ማመን አለማመን አይባልም፣ ምንም አያውቁም ነው። እነሱ ይጠመቃሉ። ከዚህ ጋር ተያይዞ ለምሳሌ የጥምቀት ምሳሌ የነበረው በብሉይ ኪዳን ምንድን ነው? ግርዘት ነበረ አደለ? ስለዚህ እነኛ ህፃናት ሲገረዙ አውቀው ምናምን አይደለም፣ በቤተሰቦቻቸው ፈቃድ በእስራኤል ህዝብ ውስጥ ሆነው የእግዚአብሔር ህዝብ ተብለው እንዲያድጉ በስምንት ቀናቸው ይገረዙ ነበረ። ከተገረዙ በኋላ በዛው እንትን ውስጥ እየኖሩ ነው ያንን አስተሳሰብ ወይ ምናምን እያጎለበቱ የሚሄዱት ወይም እያዳበሩ የሚሄዱት። በክርስትና በጥምቀት በኩል ማግኘት ያለባቸውን ጸጋ ካገኙ በኋላ ከዛን እያደጉ ሲሄዱ ያንኑ ክርስትና እያጠበቁ እየተማሩ እያወቁ ይሄዳሉ ነው እንጂ ያመነ የተጠመቀ የሚለውን ለማዛባት አይደለም። ሲጀመር ክፍሉ ማመን ለሚችል የሚነገር ነው። አይ አይደለም የምትሉ ከሆነ ግን ለምሳሌ ቀጥሎ እዛው ጋር ምንድን ነው የሚለው? ያላመነ ይፈረድበታል ይላል። ህፃናት አያምኑም ብላችሁ ከሆነ የምትሉት ወይም የምታምኑት ይፈረድባቸዋል እያላችሁ ነው ማለት ነው። አይ ህፃናትን አያካትትም ካላችሁ እኛም የምንለው እሱን ነው። ያካትታል ካላችሁ ደግሞ የፕሮቴስታንት ህፃናቶች ተሐድሶ በሉት የማንም ህፃናቶች ፍርድ ውስጥ ናቸው ማለት ነው ያስብላል። ሁለተኛው ከምልጃ ጋር ተያይዞ ጳውሎስ በጢሞቴዎስ መልእክቱ ላይ ምን ብሎ ነው የተናገረው? ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ስለ ሰዎች ሁሉ እንዲደረግ አሳስባለሁ ይላል። ስለዚህ መቼ ነው? በኑሮ ውስጥ በክርስቶስ የመስቀል ስራ አምኖ ተጠምቆ በምስጢራት በኩል ወደ አካሉ ከተጨመሩ በኋላ በቅዱሳን ምልጃ ድህነቱን በመፈጸም ክርስቶስን እየመሰለ በማደግ እዚህ ውስጥ የቅዱሳን ምልጃ ይረዳዋል ማለት ነው። ድህነቱን እየፈጸመ በሚሄድበት ክርስቶስን እየመሰለ በሚያድግበት በዚህ ህይወት ውስጥ የቅዱሳን ምልጃ ያግዘዋል እንጂ የማንም ሰው የማንኛውም የመላእክት በሉ የቅዱሳን የጻድቃን የሰማዕታት በሉ የማናቸውም ስራ የክርስቶስን የመስቀል ስራ አይሸፍንም። ሊተካ አይችልም፣ ሊደመርም አይችልም። በነገራችን ላይ አይችልም። አንድ ሰው ለምሳሌ የሆነ የማያምን ሰው ቢመጣ የቅዱሳን ምልጃ ከዛን ስራ ከዛን እንደዚሁን ከዛን የመስቀሉ ስራ እነኚህ ሲደራረቡ ያድኑሃል አይደለም የሚባለው። አይደለም። ያመነ የተጠመቀ ይድናል። የመጀመሪያውን ድህነት አምኖ በምስጢራት በኩል ይቀበላል። ከዛ በኋላስ ድህነቱን እየፈጸመ ይሄዳል ጳውሎስ እንዳለው ማለት ነው። እዚህ ውስጥ ደግሞ የቅዱሳን ምልጃ ያግዘዋል ድህነቱን እንዲፈጽም ሁሉ መዳን እንዲወርሱ የሚያግዙ መናፍስት አሉ አይደለ? መላእክት ማለት ነው። እንደዚህ የቅዱሳን ምልጃ አንዱ አንዱን ያግዛል። እና ያ ማለት ግን የቅዱሳን ምልጃ እንደው አያስፈልገኝም እንድንል ያደርገናል ማለት አይደለም። ጳውሎስም አላለም። ለምሳሌ ሰብኮ ምን ብሎ ከዛ ስለ እኔ ጸልዩ ደግሞ ይላል። አያችሁ፣ ጳውሎስ ስለ እርሱ ሌሎች ክርስቲያኖች እንዲጸልዩ ይጠይቅ ነበር። ስለዚህ
ملجأ أسفلنا أو أسفلنا ماشي يميلوجن باولوس اندالو سات نازج بلن عندن النور بنور واجنوست كريستوس نود ممثل يادعين عندن هيد ياسفلنا مالتنا خزان صار ليشلا مالتنا كاليوت أسمالن يوباي كاليوت أسمالن بروسكي أشي تاريخن كون درام تاش كون سلام قياتون عندي توالاتون دي تامشات عندهم كيه توالاتون አምላክ ይመስገን እግዚአብሔር ይመስገን ይሁን እሺ ጥያቄ ካለሽ ዮሐዴ አለ አይደል አለኝ አለኛ ተቀበላት እስቲ ታሪክን ዮሐዴ ታሪክ ጥያቄሽን አቅርቢ ዮሐዴ መልስ ይሰጥበታል እሺ በመጀመሪያ የዮሐንስ ወንጌል ምዕራፍ መጨረሻ ቁጥር ላከባቢ ላይ ማለት 33 ላይ መጥምቁ ዮሐንስ እኔም ማላውቀውም ነበር ነገር ግን በውሃ እንዳጠምቀው የላከኝ እርሱ መንፈስ ቅዱስ ወርዶ ሲቀመጥበት የምታዩት በመንፈስ ቅዱስ የሚያጠምቃችሁ እርሱ ነው አለኝ እኔም ራሴ አይቼዋለሁ እርሱ የእግዚአብሔር ልጅ እንደሆነ እኔ ምስክር ነኝ ይላል ከሰል ማለት ነው ይሄንን ቃል የተናገረው እኔ ምስክር ነኝ ያለ ወንጌላዊ ዮሐንስ ቅዱስ ዮሐንስ ነው ወይስ መጥምቀ መለኮት ቅዱስ ዮሐንስ ነው አንድ ይሄ ሁለተኛ ደግሞ የዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊት ዮሐንስ ባናገረበት ቦታ ላይ ማለት ነው እዛ ጋር እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስ ነው እኛ ለምናውቀው እንሰግዳለን ሲል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ይያለ ነው እዚህ ጋር ይሄንን ብታብራሩልኝ እንሰግዳለን ሲቀጥል ደግሞ አንድ ቆይ ይዋዴ ጋዲሳ አቡነ ሰደሜ ማለፍ እንደሆነ እናንተን ያስብት ቲክቶክ ይረት አቡነ ስንጥሩ ነፈካት ጋራም ደሜ ኦኬ ፈያኒ ሳሆ አከም አይ ፈዩ ፈዩ ጋራ 40 ምንጭ ትጅረ ነፈካት ኦኬ ጋለቱም ከተለወለ ዮሐዴ የመጨረሻው ጥያቄ አይደለም ኦኬ እንዴ እንዲ እኔማ ተጨመኩኝ እንዴ ብዬ እኮ ነው ገና ታን አይ አሪፍ አቡ የጠፍቶ ነው ሚል ነው አይ ቲንክ ተረድቻለሁ ኮሜንት አንብበው አራ ኖርማሊ አንተ ሰማለው እኮ ቢያንስ ክፉና ደጉም ማለ ይያለ አይ ለማንኛውም የመጀመሪያ ጥያቄ ዮሐንስ ወንጌል ምዕራፍ 1 ከቁጥር 33 ዮሐንስ እንዲህ ብሎ መሰከረ መንፈስ ከሰማይ ሆኖ ሲወርድ አየው በርሱ ላይም ኖረ እኔ ማላውቀውም ነበር ዳሩ ግን በውሃ አጠምቀ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ ይላል ይሄን እየተናገረ ያለው ማነው መጥምቀ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ነው እንጂ ወንጌላዊ ቅዱስ ዮሐንስ አይደለም ምን አለ ከላይ ጀምሮ ነው ዮሐንስ የሚባል ሰው ነበር ያው ብሎ ከላይ ጀምሮ ይናገርና ስለ ክርስቶስ ሊመሰክር የሚመጣ ስሙ ዮሐንስ የሚባል ብርሃን ሳይሆን ለብርሃኑ ሊመሰክር የመጣ አንድ ሰው ነበር ብሎ ነው የሚጀምረውና ዮሐንስን ምን ብለው ጠየቁት ይላል አንተ ኤልያስ ነህ ማነ ክርስቶስ ነው ብለው ጠየቁት አይደለሁም አለ ታዲያስን ከያስማነ ኤልያስ ነው ጠየቁት አይደለሁም አለ ስለ ክርስቶስ ነግራቸው ምንድነው ያለው የላከኝ እሱ እንዳጠምቀ የላከኝ እሱ በውሃ ሲጠምቅ መንፈስ ቅዱስ የሚወርድበት እሱ ጌታ ነው ወይም ደግሞ ክርስቶስ እሱ ነው ብሎ ለገረኝ ብሎ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ እየተናገረ ነውና ይሄ ነው የመጀመሪያ ጥያቄ ሁለተኛው ጥያቄ ምን ነበር? የዮሐንስ ወንጌል ምዕራፍ 4 ላይ ይሄኛውን ጥያቄ ግን ዮሐዴ እሱ ከላይ አሁን የነበረው መጥምቀ መለኮት እንደሆነ ተረድቻለሁ ከስር ያለው እኔም አይቻለሁ እርሱ የእግዚአብሔር ልጅ እንደሆነ እኔ ምስክር ነኝ እሱ ራሱ ነው ራሱ እኮ ነው ራሱ ነው የሚናገረው እኔ ማላውቀውም ነበር ዳሩ ግን በውሃ አጠምቀ ዘንድ ቆና አንድ ላይ ቆና ያለው ክፍሉን ላሳይሽ አያውቀውም ነበር እኮ ለዛ ቆነው ውሃ
ስታጠምቅ መንፈስ ቅዱስ የሚወርድበት እሱ ነው አለኝ። አየሽ፣ ምልክቱ ነው። ያው ዮሐንስም እንዲህ ብሎ መሰከረ። ያው ቅዱስ ዮሐንስ ወንጌላዊ ስለ መጥምቀ መለኮት ቅዱስ ዮሐንስ እየተናገረ ነው። ምን አለ? ዮሐንስም እንዲህ ብሎ መሰከረ። ስለማን? ስለ ጌታ። ምን? መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቅም ነበረ፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ በውሃ እንዳጠምቅ የላከኝ እርሱ እዚህ ጋር ከላይ እንዲያጠምቅ የላከው አለ። ዮሐንስም እዚህ አለ። ኦኬ። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል ብሎ ተናግረው ነበር። በውሃ እንዲያጠምቅ እግዚአብሔር ልኮት ነበር። እሱን ነው እየተናገረ ያለው። በውሃ አጠምቅ ዘንድ የላከኝ እርሱ ግን መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኛል። ይኸውም ምልክት የሰጠው ማን ነው? አጠምቅ ዘንድ የተላከው የላከው ማለት ነው። ኦኬ። ስለዚህ እኔ አላቀውም። ይኸው እዚህ ራሱ ይናገራል። እኔም አላቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ ይላል። እሱም ራሱ አያውቀውም ነበር። ስለዚህ ለእስራኤል ግን እንዲገለጥ እኔ በውሃ እያጠመቅኩ መጣ። ልክ በውሃ እያጠመቀ ሲመጣ ምልክት ተሰጠው። ይኸው ምልክቱን አውቆ አወቀ፣ አመነ ማለት ነው። ግልጽ ነው። ታሪካል ዲ ግልጽ ነው። ግን 34 እሺ፣ 34 ነበር እኔ የጠየኩት እኮ። ኦኬ። ይሄንን የሚያጠምቅ እርሱ ያልሽው ያው እስከዚህ ድረስ የዮሐንስ ንግግር ነው፣ የመጥምቀ ዮሐንስ ማለት ነው። ያው ከዚህ በኋላ በነገውም ደግሞ ዮሐንስ ብሎ የሚጀምረው በነጋታው ደግሞ ምን እንደተፈጠረ ቅዱስ ዮሐንስ እየነገረ ነው። ይሄ ሙሉን የዮሐንስ መጥምቅ ንግግር ነው ሙሉን። እሺ ወንድሜ አመሰግናለሁ። ሁለተኛው የዮሐንስ ወንጌል ምዕራፍ 4 ያለው ከሰምራዊቷ ጋር ሴት የተነጋገረው ቁጥሩ ልናውጣው ነው። አንተ ታውጣው። እግዚአብሔር መንፈስ ይሰግዱለታል። አዎ፣ ቅዱስ ዮሐንስ አፈወርቅ እሱ ክፍል ላይ ምን ብሎ ነው የሚያብራራው? እንደውም እሱ ቀድሞ ምንድን ነው እያረጋት የሚመጣው ቅዱስ ዮሐንስ አፈወርቅ ያብራራውን እሱ እስክ ከፍትል ጥሩ 4:24 አይደርስ አይደለም፣ ከፍ ብሎ እስኪ ቁጥሩን ስፔሲፊካሊ ንገሪኝ። እስከዚ እኔ ላውጣ። ምን ብሎ ነው በጀነራል ቅዱስ ዮሐንስ አፈወርቅ የሚያብራራው? እሷ የተረዳችው ማን ነው? እንደ አንድ እስራኤላዊ ነው ይቺ ሴት የተረዳችው። እንደ አንድ እስራኤላዊ ለተረዳችው ሴት እሱም እንደ አንድ አይሁዳዊ ቀረባት። ከዛ በኋላ ክርስቶስ መሆኑ ቀስ በቀስ እየገለጠላት ይመጣል። እየገለጠላት ይመጣል። ከአንዳንድ አስደንግጦ ክርስቶስ ነኝ አምላክሽ ነኝ ብሎ አላስደነገጣትም። እንደ አንድ አይሁዳዊ ሆኖ ቀረባት፣ ለእሷ እንድትረዳው እንድታውቀው ቀስ በቀስ ማንነቱን ገለጸላት ብሎ ነው። ሊገልጽላት እንዲህ ብሎ ተናገረ ነው የሚለው 4:22 ላይ 4:22 ነው። እናንተ ለማታውቁ ትሰግዳላችሁ፣ እኛ ግን ለም እዚህ ጋር ለ297 ፔንሱ ለ97 እሺ። የቅዱስ ዮሐንስ አፈወርቅ ማብራሪያ እናንብቦ ብዬ ነው። በመንፈስና በእውነት የመስገድ ትርጉም ይላል። ያው ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት ይላል። ይህን ቅዱስ ዮሐንስ አፈወርቅ ሲያብራራ ተወዳጆች ሆይ እሺ፣ ኦኬ፣ ይኸው ከዚህ ልጀምር። እንዲህ ብሎ ከመጀመሪያው ልጀምር። አይ ቲንክ ዋናው ሀሳብ እዚህ ጋም ስለሚናገር ተወዳጆች ሆይ በሁሉም ስፍራ እምነት አስፈላጊ ነው። እምነት የበረከት ሁሉ እናት ናት፣ የድህነታችን መድኃኒት ናት። እንዲሁም ከእርሷ ውጭ ታላቅ የሆነውን
መንፈሳዊን ትምህርት ገንዘብ ልናደርግ አይቻለንም። ይቅርታ አይቻለንም። ከእምነት ውጭ መሆን ያለ መርከብ ታላቅ የሆነ ባህርን እንደማቋረጥ ነው። እምነት የሌላቸው ሰዎች እጆቻቸውንና እግሮቻቸውን ተጠቅመው ይህን ታላቅ ባህር ሊያቋርጡ ይሞክራሉ። ነገር ግን ዘለግ ያለ ርቀትን ከተጓዙ በኋላ በማዕበል ተገፍተው ይሰጥማሉ። እንዲሁ አንዳች ሳይማሩ በራሳቸው አመክንዮ ነገሮችን ለመረዳት የሚሞክሩ ሰዎች ቅዱስ ጳውሎስ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል እንዲል በእነዚህ ላይ የመርከብ መስጠም ይገጥማቸዋል ይልና፣ ይህን ግን አሁን ርዕሳችን አይደለም። ጌታችን ሳምራዊቷን መርቶ ወዳደረሰባት ቅዱስ ወደሆነው መንፈሳዊ ትምህርት ግን እናምራ። ይህች ሴት እናንተም ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ነው ትላላችሁ ባለችው ጊዜ ጌታችን አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም ለአብ የማሰግዱበት ጊዜ ይመጣል ብሎ መልሶላታል። ጌታችን በዚህ ስፍራ ለኒቆዲሞስ ወይም ለናትናኤል ያልገለጠውን ታላቅ ምስጢር የሆነውን ታላቅ ምስጢርን ገልጦላታል። ይህች ሴት እንዲህ መጠየቋ የእርሷ አምልኮ ከአይሁድ ይልቅ የከበረ ስለመሆኑ ለማረጋገጥ ስትል ያቀረበችው ጥያቄ ነው። እንዲህ በማለቷም በቀጥታም ባይሆን ጌታችንን እየሞገተችው ነው። ነገር ግን ጌታችን ይህን በቀጥታ አልመለሰላትም። ለጊዜው ስለምን አባቶች በተራራ ሰገዱ አሉ? ስለምንስ አይሁድ በኢየሩሳሌም ለአምላካቸው ይሰግዳሉ ለሚል መልስ አልሰጣትም። ስለዚህ በዚህ ጉዳይ ላይ ዝምታን በመምረጥ ለስፍራዎቹ የሚሰጡትን ክብር ባለማንሳት አይሁድም ሆኑ ሳምራውያን የያዙት ነገር ወደፊት ከሚሰጠው ጋር ሲያነጻጸር ምንም እንደሆነ በመግለጽ ልቦናዋን ወደ ማስተዋል መራው። ከዚያም አስከትሎ ስለ ልዩነታቸው ገለጸላት። በዚያ አገላለጽ የአይሁድ የበለጠ እንደሚከብር ነግሯታል። ስፍራን ከስፍራ በማነጻጸር ግን አይደለም፣ ከመንፈሳዊ መረዳታችን ተነስቶ ነው እንጂ። ጌታችን እንዲህ ሲል ቦታን በተመለከተ ከእንግዲህ ልትከራከሩ አይገባችሁም፣ ነገር ግን በአምልኮ አፈጻጸም ከሳምራውያን ይልቅ አይሁድ ይበልጣሉ ሲል እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን ብሎ መልሶላታል ካለ በኋላ ለምን እኛ ግን ለምናውቀው እንሰግዳለን እንዳላት ዋናው ሀሳብ እዚህ ጋር ላሳየ። ከዚህ ልጀምር። ያው እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን አላት። ቢሆንም ራሱን ከአይሁድ ጋር ደምሮ እንዲህ በማለቱ በደንብ አስተውሉ። ቢሆንም ራሱን ከአይሁድ ጋር ደምሮ እንዲህ በማለቱ አትገረሙ። ምክንያቱም ይህች ሴት እርሱን ከአይሁድ ነቢያት አንዱ አድርጋ በመቁጠሯ በእርሷ መረዳት ልክ እየነገራት ነውና። በዚህም ቃሉ አምልኮን የመፈጸምን ዓላማ ለሁላችንም ግልጽ አደረገልን። ምክንያቱም መስገድ የፍጥረት ሥራ ሲሆን ስግደት የሚገባው ግን ለፍጥረታት ሁሉ ጌታ ነውና። ነገር ግን ለጊዜው እንደ አንድ አይሁዳዊ እኛ በማለት ተናገረ። በዚህ ስፍራ እኛ አይሁድ በማለት አይሁድን አልቆ ተናግሯል። አስከትሎም እርሱም የታመነ እንደሆነና ከወገኖቹ አይሁድ የተለየ እንዳልሆነ አሳያት። በዚህም ጌታችን ኢየሱስ ክርስቶስ ለሚሰጠው ትምህርት ከጥርጣሬ ወጥታ ትኩረት ሰጥታ እንድትከታተለው አደረጋት። ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ከሌሎች የላቀነን ብለው ስለሚታበዩ ስፍራ ቢናገርና ትምህርታቸውን ከእነርሱ ምስጋናን እንደማይሻ ነገር ግን በእውነትና ወደፊት የሚሆነውን ከማወቁ የተነሳ የተናገረው መሆኑን በቀላሉ ማንም ይገነዘበዋል። ስለዚህ ጌታችን ለጊዜው እርሱን በተመለከተ ወደ መጠራጠር እንዳትመጣ ሲል እኛ መዳን ከአይሁድ ነውና ለምናውቀው
እንሰግዳለን አላት። በዚህ መልክ መናገሩ ስለምን አስፈለገ? መዳን በአይሁድ ወደ ዓለም መምጣቱን እየነገራት አይደለም። እግዚአብሔርን ማወቅና ጣዖትን መቃወም የራሱ መነሻ እንዳለው ወገኖቿም ይህን እምነታቸውን ከአይሁድ ያገኙት መሆኑን አንቺ የምትፈጽሚው አምልኮም ምንም እንኳን ከአምልኮ የማይቆጠር ቢሆንም መጀመሪያ ያገኛችሁት ከእነርሱ ነው ሲላት ነው። አንድም አባቶቼ የምትላቸው ያዕቆብ የሰገዱለት አይሁድም በኢየሩሳሌም አምልኮ የፈጸሙለት እርሱ በስጋ ስለመምጣቱ ሊያበስራት በመሻቱ እንዲህ አላት ይል። ኦኬ። አንድም አንድ ሰው እነዚህን መዳን እና ከአይሁድ የሚሉትን ቃላት ከእርሱ በሰማች ጊዜ በቃሉ እንዳይሰናከል ነው። ይህን ቅዱስ ጳውሎስ እንዲህ በማለት ይገልጸዋል፣ አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉም በላይ ሆኖ ለዘላለም ብሩክ አምላክ ነው አሜን አለ። ሮሜ 9:5 በዚህም ቃሉ ከብሉይ ኪዳኑ ጋር ምንም ያህል የተስማማ መሆኑን፣ ብሉይ ኪዳን የበረከቶች ሁሉ ምንጭ መሆኑን፣ እንዲሁም አይሁድን የመልካም ምግባራት ሁሉ መሰረት እንዳደረጋቸው፣ እንዲሁም እርሱ የሕግ ተቃዋሚ አለመሆኑን አሳይቶበታል። ስለዚህ ክርስቶስ ለምንድን ነው ለምናቀው ብሎ የተናገራ በእሷ ልክ በእሷ ትህትና በእሷ እውቀት ልክ ሄዶ እያናገራት ነው። በጣም ፋርዘርሊ መጽሐፉን ሙሉ እናንብበው። በጣም ልንይዘውና ልናሰምርበት የሚገባው ዋናው ነገር ግን ምንድን ነው? ክርስቶስ እያንዳንዱ ሲያናግር በእነሱ ልኬት ወርዶ ያናገራቸዋል። አሁን እቺ ከላይ ጀምራ ክርስቶስን አንተ ከአባታችን ከያዕቆብ ትበልጣለህን? አዎ እበልጣለሁ ብሎ አይደለም የሚመልስልህ። እንደዛ ብላ ስትመልስ ቀጥታ ጥያቄውን ባልሰማ በማለፍ ኦኬ። ከዛ ደግሞ ወደ አይሁዶች ሲያመልኩት የነበረው ሲጠብቁት የነበረው መሲህ ወደዛ ሊመራ ስለፈለገ አይሁዶችማ እኛ አይሁዶች እኮ የምናመልከው ማን ለምናውቀው ነው ብሎ ይናገራታል። እሱን እንደ አንድ አይሁዳዊ ስለተረዳችሁ ወደ መረዳት እሱ በስጋ የተገለጠው መሲህ እንደሆነ ወደዛ መረዳት እስክትደርስ ድረስ ቀስ በቀስ ክርስቶስ እያናገራት እንደሆነ ቅዱስ ዮሐንስ አፈወርቅ በሚገባ እንዲህ አድርጎ ያብራራዋል። ቃለ ቤት ያሰማለን ዮሐዲ። በጣም ጥሩ በሆነ መልኩ ነው ጠለቅ ያለ ማብራሪያም ነው የሰጠው ወንድማችን። እግዜር ያክብርልን ብሮስኪ። ታሪክ ተብራርቷል ብዬ አስባለሁ። ቃልዎት ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን፣ በእድሜ መጸጋ ይጠብቅልን። በጣም አመሰግናለሁ። አዎ ተብራርቶልኛል፣ ተመልሶልኛል። ያዋዴ እግዚአብሔር ይስጥልኝ። ሁላችሁንም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። ጥያቄ መጠየቅ ይችላሉ? ድጋሚ ስ በቃ አንድ ጥያቄ ይደልስች ችግር የለው። እሺ አመሰግናለሁ ስለተሰጠኝ እድል በድጋሚ። አሁን ደግሞ ስለ መንፈስ ቅዱስ ነው የምጠይቀው። መንፈስ ቅዱስን ብቻ ማለት መንፈስ ቅዱስ አሁን ቃል ኢየሱስ ክርስቶስ ስጋን ተዋህዷል፣ እኛን ሆኗል አይደለ? ሰው ሆኗል፣ ፍጹም ሰው ፍጹም አምላክ ሆኗል ብለን እናምናለን፣ ተዋህዷል ብለን እናምናለን አይደል? መንፈስ ቅዱስ አሁን ሰሞኑን ስለ ስላሴ በጣም ተምረናል እና ጥያቄ ውስጥ እየተመላለሰ ነበረ። መንፈስ ቅዱስ ተዋህዶናል፣ ከኛ ጋር አሁን አለ፣ ከኛ ጋር አይደለም፣ በጸጋ በጥምቀት አግኝተናል። ያ መንፈስ ቅዱስ ተዋህዶናል ብለን ማለት እንችላለን? ኦኬ ኦኬ። እሺ በአጭሩ ለመናገር እንደዛ ተብሎ ሊነገር ይችላል። ተዋህዶ አፍአዊ እና ውሳጣዊ ተብሎ ስለሚከፈል ማለት ነው። ኦኬ። አፍአዊ አለ፣ ውሳጣዊ ደግሞ የሚባል አለ። እሱ ጽና ተዋህዶ ሳይሆን ትቤ ተዋህዶ የሚባል መጽሐፍ ላይ ተዋህዶ በስላሴ መካከል ያለ ተዋህዶ አለ፣ ስላሴ በተዋህዶ አለ፣ የክርስቶስ የባህሪ ተዋህዶ አለ እና ደግሞ ፍጥረት ከፍጡራን ጋር ያለው ተዋህዶ። ያው ተዋሃደ ማለት አንድነት አንድ ሆነ አንድ አደረገ የሚለውን አጠቃላይ ሚኒንግ ስለሚይዝ ማለት ነው። እና አፍአዊ በውስጣችን ማደሩ ጸጋ መንፈስ ቅዱስ ልጅነት መስጠቱ እንደዛ ተብሎ ሊጠቀስ ይችላል። ግን ውሳጣዊ አይደለም። ውሳጣዊ ወይም ደግሞ ውሳጣዊ ማለት ምን ማለት ነው? ቃል ስጋ ሲሆን ይሄ ውሳጣዊ ተዋህዶ የአካልም የባህሪም ተዋህዶ ነው። ኦኬ። የአካልም የባህሪም ተዋህዶ ነው። ቅዱሳን አሁን
በቅድስና እያደጉ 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 ሲሄዱ ወደ እግዚአብሔር እየቀረቡ እየቀረቡ ጸጋ እግዚአብሔር እየሞላቸው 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 ይመጣል። ተዋህዶ ማለት ነው። ጸጋውን እያደረባቸው እያደረባቸው ይመጣል። አፍአዊ ተዋህዶ ይባላል። ኦኬ። እንደ እሳት ማብራት ይጀምራሉ። ኦኬ። ንጻሬ እየሰፋ እያደገ ይመጣል። እይታቸው እዚህ ተቀምጠው ልክ እንደ ኤልያስ ማለት ነው። ቅድስናው እየበዛ እየበዛ ሲመጣ እዚህ ተቀምጦ ሌላ ሩቅ ማየትን ይችላል። እንደዚህ አይነት የቅድስና ተዋህዶ አለ። ከዛ አንጻር እኛም አፍአዊ ተዋህዶ አለ ማለት ይቻላል። ከዚህ አንጻር ሊታይ ይችላል ማለት ነው። እሺ፣ አመሰግናለሁ። የዋዴ ጸጋ መንፈስ ቅዱስ ለሁላችሁም ያብዛላችሁ፣ እግዚአብሔር ይስጥልኝ። ሁላችሁንም እንወዳችኋለን፣ እናከብራችኋለን። በጣም አመሰግናለሁ። እሺ ታችን እግዚአብሔር ያክብርልን። አንቺ በጠየቅሽው ጥያቄዎች ውስጥ ሌሎች ወንድሞች እና እህቶችም ጥሩ ትምህርት በተለይ ቅድም የዮሐንስ ወንጌል ምዕራፍ አራት ላይ በተነሳው ሀሳብ ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ዮሐዴ ብሮስኪ ቃሊዮት ያሰማልን። እሺ ወደሚቀጥለው ጥያቄ እንሄዳለን። እግዚአብሔር ፍቅር ነው የሚል ዩዘር ነው። እንኳን ደህና መጣ። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ሰላም ብያቸው ሁላችሁ ነ ቀጥል ወንድማችን፣ ከየት ቤተ እምነት እና እሱም ብትነግረን ሜይ ቢ። እኔ እንኳን ጥያቄ ልጠይቃል ነበር የወጣሁት። ቅድም ጌታ አድሶ መዝሙር ላይ ትንሽ መልስ ልሰጣት ነበር የወጣሁትኝ። በቃ ጥያቄ የለኝም። እኔን አወርደኝ። እሺ ወንድማችን፣ ሜይ ቢ ሌላ ቀን ከዚህ ጋር በተገናኘ ሜይ ቢ ቶፒክ አድርገን የምንገባ ከሆነ ከእሱ ጋር በተገናኘ ሜቢ ሌላ ቀን ገብተህ ሀሳብ ትሰጣለህ። ስለመጣ እናመሰግናለን። እግዚአብሔር ያክብርልን። እሺ አሌፍ 21 እሺ፣ ሰላም እንዴት ናችሁ? ከኦርቶዶክስ ተዋህዶ ነኝ እኔም። የሚገርመው እንኳን ደህና ቆያችሁ። የሚገርመው እኔም ከተሐድሶ ጋር ተያይዞ ነበረ፣ ቅድም ልጅቷ ከገባችሁ አንጻር ነበረ። ግን እኔ እንደ መረጃ ነው ጥያቄ ሳይሆን፣ ትንሽ እኛ እዚህ ውጭ ሀገር ስላለን ይህ የተሐድሶ ጉዳይ መረጃ ለመስጠት ነው። በጣም ጠቃሚ መረጃ ነው የምሰጣችሁ። ምንድን ነው በፊት ሲኖዶሶቹ ለረጅም ሰዓት ተከፋፍለው በነበረበት ሰዓት ላይ የተሐድሶ ክንፍ በከፍተኛ ሚና ተሰራጭቶ ነበር፣ በዚህ አሜሪካ፣ በተለይ አሜሪካ፣ አውሮፓ እንዲሁም አውስትራሊያ እና አንዳንድ እናንተ ጋር በጥያቄ መልክ የሚያመጡ ይህንን ጉባኤ የቲክቶክንን ጉባኤ የሚያውቁ የተሐድሶ ግሩፖች አሉ። አንዳንዶቹ ባለማወቅም ነው ባይ ዘ ወይ ኦልሬዲ ተሐድሶ ሳያውቁት እንዳልኳቸው 20 ዓመት ኦልሬዲ ረጅም ጊዜ ነው። እና ይሄ እንደ መረጃ ልስጣችሁ። እናንተ ጋዲሳ ኢዮባ አኬ አታውቁትም፣ እንደ ኢትዮጵያ ነው የምታስቡት እዛ ሀገር ስላለ። ውጭ ግን ያለውን እኛ እናውቀዋለን። የዚህ ኦልሞስት 15 ዓመት ሆኖኛል። እንደ መረጃ ጠቃሚ መረጃ ነው። እና ይሄ ምንድነው በነበረው ክፍፍል ምክንያት የተሐድሶ ሲስተም መልኩን ቀይሮ አሁንም አለ። ኦልሬዲ ምእምኑም አያውቅም ይሄንን። ዊች ሚንስ አዘይንዶ ዘዲ ራሱን ተሐድሶ ሆኖ ነው የሚያገኘው ሳያውቀው። ጾም ይቀነስ፣ ቅዳሴ ይቀነስ የሚል ሳያውቀው አለ ውስጡ ላይ፣ ግን ምእምኑ አያውቅም። ገብቷችኋል? ልክ ለምሳሌ አሁን እንዳልክ የሚባለው አሁን ኢትዮጵያ ውስጥ የነበረው እንዳልክ ተሐድሶ ነበረ ታውቃላችሁ፣ ለዘመናት። አሁን እንዳልክን ጴንጤ ሆነ ሲባል ነው እንግርግር የተወራው። ግን አካሄዱን ካያችሁት የዛሬ 3-4 ዓመት ጀምሮ እዩት፣ ኮኔክሽኑ ተሐድሶ ውስጥ የነበረ ልጅ ነው። ሶ እነ በጋሻው ድሮ ሸውደውናል፣ ግን ድጋሚ መሸወድ የለብንም። አሁን ወጣቶች መተናል፣ ጥሩ ጥሩ እናንተን የመሳሰሉ ስላለን ይሄ ነገር በደንብ ፕላትፎርም ቢሰራበትና አሁን ወንድሜ እንዳለው አንድ ቀን እድል ሰጥታችሁ ጥያቄና መልስ በዚህ ጉዳይ ቢነሳ እርግጠኛ ብዙ ሰው ጥያቄ ያለው ብዙ ሰው እየተበደለ ነው። አንደኛ ተሐድሶ ማለት ኦልሬዲ ፕሮቴስታንት ከፕሮቴስታንት በላይ ስለሆነ ምንድነው ደፋር ነው። ቤተክርስቲያን ውስጥ ጥቃዊ ጾታዊ ጥቃት ጅምር ነው የሚያደርጉት በዚህ አጋጣሚ ሴቶቻችን ላይ። ግን ታውቃላችሁ የኛ ቤተክርስቲያን አሳልፋ ስለማሰጥ ተሸፋፍኖ ብዙ ጉድ አለ። ከዲያቆን ጀምሮ ወንጀል የሚፈጽሙ የሚገርም ጀርባቸው ሲጠና ተሐድሶዎች ናቸው። 100% እንደዚህ አይነት አካሄድ በጣም አለ፣ በተለይ በአሜሪካ፣ በአውስትራሊያ። በቀላሉ እንኳን ባለፈው በአኬ በነበረው ጥያቄ ግርግር የሚፈጥሩት እነሱ ናቸው። ሌላው ተውና በቀደም ወንድማችን ዮባና ሌላ ስሙን መጥቀስ አልፈልግም፣ በተፈጠረው ግርግር ከጀርባ እንደ ግሩፕ ሆኖ ጸብን ዙርን የሚያከሩት የተሐድሶ ግሩፖች አሉ። አሁን እናንተ ጋር ማታ ስለሆነ ብዙ ጊዜ እኛ ከሰዓት እዚህ ብዙ ሚቲንግ እሰማለሁ፣ እገባለሁ እኛ ጋር ቀን ስለሆነ
እና እንደዚህ አይነት ነገሮች አሉ። ሌሎች ጓደኞችም እዚህ ትርግጠኛ ነኝ ያቃሉ ይሄን ነገር። በዚህ ጉዳይ ላይ ቢሰራ ቤተክርስቲያን ውስጥ ይሄ ኪቦርዱ ምናምን ይሄ ጊታሩ ምናምን ተወሱን እየተለመደ ነው። ከዛ በላይ ግን ቀኖናውን የሚጥስ ነገር በተለይ አዲሱ ጄኔሬሽን ለዛ ነው እናንተ ጋር አንዳንድ ጥያቄዎች እየመጡ ያሉት። ምንም የማያውቅ ትውልድ እየተፈጠረ ነው። በዚህ ጉዳይ በሰሩበት መልካም ነው። ላሳጥረው። ቴንክ ዩ። እሺ ወንድማችን፣ እሺ እሺ ወንድማችን፣ እግዚአብሔር ያክብርልህ ለሀሳቡ። ያው እንዳልከው እስቲ የሆነ ቀን ቶፒክ ይዘን ደግሞ በዚህ እንገባለን አይደል? ዮባ የሆነ ጊዜ ታድሶስ ላይ እንደጀመር ነው በሰፊው መንቀጥል ይሆናል። ጌታ ይርዳል፣ እንጀምራለን። ችግር የለውም። እናመሰግናለን። እሺ ገፍት እየላካችሁ አንቺ እንኳን ደህና መጣሽ። ሰላም በይን እስቲ። ሰላም፣ እንዴት ናችሁ? ሰላም አምሻችሁ ወይ? አምላክ ይመስገን፣ ሁሉ ሰላም፣ እግዚአብሔር ይመስገን ደህና። እንኳን ደህና መጣሽ አለች። ወልካም። እሺ አባኩታሪ ሚዲ ዩዘር ኔም እንኳን ደህና መጣ። እንኳን ደህና ቆየኝ። ከአዲስ እንዴት ነህ? ሁሉ ሰላም አለን፣ አምላክ ይመስገን። ወንድማችን ቀጥል፣ ጥያቄ ማቅረብ ትችላለህ። እሺ ጥያቄ አዶኖ አሁን ከበር አድርጋችሁት እንደሆነ አላውቅም። አሁን ገና ነው ጆይን ያረካችሁ፣ አሁን ገና ነው ጆይን ያረኩት እና የእኔ ጥያቄ እኔ ከሙሉ ወንጌል ነኝ፣ ከኢትዮጵያ ውጭ ነው የምኖረው። ግን የእኔ ጥያቄ አንደኛው ጥያቄ ምንድን ነው? ከዚህ በፊትም ከሆነ ሰው ጋር አውርቼ ነበር እና ቅዱሳን ጸሎታችንን ሰምተው ማለትም ቅዱሳን ጸሎታችንን ይሰማሉ የሚል ትምህርት አለ አይደል እናንተ ጋር? እና ቅዱሳን ታዲያ መለኮት እግዚአብሔር ብቻ ከሆነ እንዴት ቅዱሳን ደግሞ ጸሎታችንን የመስማት እንትን የመስማት ጥበቡ ወይም ደግሞ እንደ መለኮት የመስማት አቅም አላቸው ወይ? አንደኛ ጥያቄ ነው። እዚህ ላይ የተወሰነ ነገር ልበልበት። ሚቢ ይሰማል አሉ እንደማች? አዎ ይሰማል፣ ይሰማል። ምን መሰለ አሁን እዚህ ላይ ማስተዋል ያለብን ነገር ያው እንዳልኩ አንዳንዴ ስለ ቤተክርስቲያን የሚነገሩ ነገሮችን ከማን ነው የምንሰማው የሚለውን ነገር ከትክክለኛው ከቤተክርስቲያን ምንጭ ነው እየሰማን ያለን ወይስ ከሌሎች አካላት ነው የሚለውን ነገር አንዳንዴ ቼክ ማድረግ ይፈልጋል። ለምንድ እንደዛ ያልኩ ትክክለኛው የቤተክርስቲያን አስተምሮ ያው አሁን እኛ ቤተክርስቲያናችን በቅዱሳን አማላጅነት ታምናለች፣ በቅዱሳን አማላጅነት ታምናለች። ቅዱሳን ልመናችንን ሰምተው ወደ እግዚአብሔር ያቀርቡልናል ብለን እናምናለን። ኦኬ መልስ ሰጪው ማን ነው? እዚህ ጋር ሊሰመርበት ለሚሰሙ ሰዎች በሙሉ መልስ ሰጪው ማን ነው? በቤተክርስቲያናችን አስተምሮ እግዚአብሔር አምላክ ነው። አምላካችን ኢየሱስ ክርስቶስ መልስ የሚሰጠው እሱ ነው። ቅዱሳን ግን ምንድነው? ቅዱሳን ያማልዱና አሁን ለምሳሌ ቅድስቱ ለምኝልን እያለ እመቤታችን እንማጸናታለን፣ እንጠይቃታለን፣ ወይ ደግሞ ሪኩዌስት እናቀርባለን። እመቤታችን ጸሎትና ምልጃችንን ለማን ነው የምታቀርበው? ለአምላካችን ለኢየሱስ ክርስቶስ የምታቀርበው። ሌሎቹም ቅዱሳን ቢሆኑ ቅዱሳን መላእክትም ቢሆኑ ሰማዕታት፣ ጻድቃን ሁሉ ድል የነሱ የምንላቸው ኦኬ ምድር ላይ ያሉትም ዞሮ ዞሮ አሁን ለምሳሌ ምድር ላይ ያሉ ቅዱሳንን እኮ ጸልዩልን ስንላቸው ኦር ከኛ በተሻለ ስፒሪቹዋል ላይፍ ላይ ያሉት ብለን የምናስባቸውን ሰዎች ጸልዩልን ስንላቸው ኦን ቢሃፍ ኦፍ አስ ለእግዚአብሔር ነው የሚጸልዩልን እና መልስ ሰጪው እግዚአብሔር ነው። ከዛ ባለፈ ቅዱሳን እንደዚህ ይሰማሉ ስንል ደግሞ ቅዱሳን እግዚአብሔርን ሆነዋል እያልን አይደል? ይህም ደግሞ ብዙ ሰዎች ጋር ያለ ሚስኮንሰፕሽን። ኦኬ ቅዱሳን እግዚአብሔርን ሆነዋል እያልን አይደል? ወይ ደግሞ መለኮት ሆነዋል እያልን አይደል? ነገር ግን ኦኬ ነገር ግን ምንድን ነው መንፈስ ቅዱስ እኛ በማናውቀው ያው ስፒሪቹዋል ዓለሙን አሰራሩን በእርግጥ እንዲህ ነው ብለን እኛ መናገር አንችልም፣ በሰማይ ያለውን አሰራር። ነገር ግን መንፈስ ቅዱስ ኦኬ የሚቀርበውን ፔቲሽን እንዲሰሙ ያደርጋቸዋል። አንድ ምሳሌ ልስጥ ወንድሜ፣ ስምም አልበል ግን አባ ኩታሪ እያሉ ከምጠራው ኩታሪ በለኝ፣ ኩታሪ በለኝ። ጥሩ አንድ ጥቅስ ሜቢ አዲስ ኪዳን ላይ ያው የዮሐንስ ራእይ ምዕራፍ 5 ላይ አንድ እንዲህ የሚል ቃል አለ። ኦኬ ዮሐንስ በዚህ ሰዓት ላይ መቼስ ያው ሁለታችን የሚያስማማ ነገር በሰማይ የሚደረገው ነገር ነው አይደል የሚመለከተው። የዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ እንዲህ የሚል ቃል አለ። ኦኬ ዮሐንስ ነው እንግዲህ ይህን እያየ ያለው ከቁጥር 11 ጀምሮ እናንብብ፣ ችግር የለውም። አየሁም ይላል ዮሐንስ። ኦኬ በዙፋኑም በእንስሶችም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማው። ዮሐንስ ነው እየተናገረ ያለው።
ቁጥራቸውም አላፋት ጊዜ አላፋትና ሺ ጊዜ ሺ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ ይላል። ከዛ ቁጥር 13 ላይ አስተውል እንደሚል ቃል አለ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። አይደለም አንዴ ቆይ፣ ኮመንት ላይ ትንሽ እነዚህ ሰዎች እናስቀይማቸው። በጣም እየሰደቡኝ ከክፋት አንጻር ሳይሆን አንዳንድ ያው ቧልት ወጣቶችም ስለሚበዙ ከዛ አንጻር ወንድሜ ኔጌቲቭሊ እንዳትወስዱ እና ምን አለ ዮሐንስ፣ በሰማይና በምድር ከምድርም በታች ባህርም ላይ ያለ ፍጥረት ሁሉ ለማን ምስጋና ሲያቀርብ ሰማሁ አለ? ለእግዚአብሔር አለ። አሁን ዮሐንስ ሰው ነው አይደለ? ዮሐንስ ሰው እንደመሆኑ የፍጥረቱን ሁሉ ጸሎት በአንዴ መስማት የሚችለው በባህሪ እግዚአብሔር ብቻ ነው አይደለ? ዮሐንስ እንዴት ሊሰማ ቻለ? አጣሮ ነው ዮሐንስ ራእይ ነው ያየው። በራእይ ነው እንትን ያለ እሱ ነው። በራእይም ቢሆን እስቲል የፍጥረቱን ሁሉ ጸሎትና የፍጥረቱን ሁሉ ምስጋናና ጸሎትና ምስጋና ለእግዚአብሔር የሚቀርበውን የፍጥረትን ሁሉ ነው የሚለው አይደለ? በሰማይና በምድር ከምድርም በታች ያለ በባህርም ላይ ያለ ፍጥረት ሁሉ ነው የሚለው እና የፍጥረትን ሁሉ ምን እየሰማ ነው? ምስጋና ሲያቀርብ እየሰማ ነው። እና በራእይም ቢሆን በምንም ቢሆን ይሄ በባህሪው ሲጀመር በምንም ይሁን በምንም የእግዚአብሔር ነው አይደለ? በባህሪ ይህን መስማት የሚችለው እግዚአብሔር ብቻ ነው። ዮሐንስ ግን ምን አለ ወንድሜ? ዮሐንስ ግን ምን አለ? ሰማሁ ነው ያለው። በቃ ሰማሁ ሊትራሊ። አሁን ዮሐንስ በራእይ ነው አይደል? ሶሪ፣ በራእይ ነው አይደል አየው ያለው። አሁን ቅዱሳን በራእይ የእኛን ጸሎት ይሰማሉ ማለት ነው? ከእሱ ጋር እናያይዟል ወይስ ሊትራሊ? ፖይንቴን ሜድ ላደረግልህ ነው። ሲጀምር አየሁም ብሎ ይጀምርና ታች ላይ ግን መጨረሻ ላይ ይሄንን ቁጥር 13 ላይ ያለውን ነገር ሲሉ ሰማሁ ነው አይደል የሚለው። ሰማሁ ማለት በጆሮ ነው አይደል? በጆሮ አዎ። ግን በራእይ ነው አይደል? ሊትራሊ ሳውንዳቸው ምን ለውጥ? ለምሳሌ ሰማሁ እያለ ከሆነ ዞሮ ዞሮ መስማቱ ነው አይደል የሚያሳየው? መስማቱን አሁን ለምሳሌ አሮ ነው ተሳስቼ ከሆነ አርመኝ። አሁን ለምሳሌ አንተ በህልም የሆነ ሰው ሲል ብትሰማ እና ሊትራሊ ደግሞ እኔም ማውራውን አሁን እንደምትሰማው አንድ አይነት ነው ብለህ ታስባል? ሁለቱንም እየሰማ ነው አይደል? እስቲ ሁለቱንም እየሰማ ነው። ግን አሁን እኔ ማውራውን በጆሮ ሊትራሊ እየሰማኝ ነው። ግን በህልም ግን ህልም እያየክ ብትሰማ ግን ያንን አንድ አይነት ነው ትላለህ? አሮ ነው አንድ አይነት ከሆነ ነው ካልከኝ፣ ምን ልዩነት አለው? ለምሳሌ ምሳሌ ልስጥህ። ምሳሌ አሁን ለምሳሌ እኔ እናንተ እዚህ ቲክቶክ ላይቭ ቁጭ ብለን እያወራ ነው አለ። አሁን እየሰማውክ ነው። ይህንን ነገር እኔ እናንተ ቁጭ ብለን የምናወራውን ነገር በህልሜ ከሆነ እያየሁት ያለሁት እስቲል አንተ የምታወራው ነው አይደል እየሰማሁ ያለሁት በህልሜም ቢሆን? ስቲል ምንድን ነው መስማቱ ላይ ነው አይደል ትኩረቱ? ዋናው ፖይንት እኮ መስማቱ ላይ ነው። መስማት መቻል ነው ያለው ትኩረቱ አይደል? እውነትን ነው። ይገባኛል ፖይንት። ግን እኔ ሁለቱም አንድ ነው ብዬ አልወስድም። ለምን አንዳንዴ በህልማችን የምናየው ነገር ሂውመንሊ ኢምፖስብል የሆነ ነገር በህልም ልናይ እንችላለን። አሁን እኮ የዮሐንስ ግን ህልም አይደለም አይደል? አክቹዋሊ ሀፕን የሚያደርግ ነገር ነው አይደል እያየ ያለው? ህልም እኮ አይደለም ዮሐንስ ህልም ሳይሆን እኔ አዝ ኤግዛምፕል ነው እንጂ የሰጠውክ ራእይ እያየ ነው በዛ ሳት ላይ እና ራእዩ ግን ሪል ነው አይደለ? ራእዩ ሪል ነው። ስለዚህ ራእዩ ሪል ነው ማለት የሚሰማውም ነገር ያ አምልኮና ምስጋናውም ሪል ነው ማለት ነው አይደል? ለዛ ነው አሁን ምን የሚል ፖይንት ነው ሬዝ ላደረግልህ የፈለግኩት። ያው ሌሎች ሰዎችም ስላሉ ሰዓት ብዙም ላለመውሰድ በአጭሩ ስቋጨው ሀሳቡን ወንድሜ ዮሐንስ ቅዱስ ዮሐንስ አንድ ኢንዲቪጁዋል ሆኖ ወይም ደግሞ አንድ ሰው ሆኖ ነገር ግን ምንን ሰማ? ፍጥረት ሁሉ ለእግዚአብሔር ምስጋናን ሲያቀርቡ መስማት ቻለ። ኦኬ፣ ዮሐንስ አንድ ግለሰብ ሆኖ ቅዱስ ዮሐንስ ይህን እንዴት ነው ያደረገው ብትለኝ፣ እኔን ማንተ የሚያስማማን ምንድን ነው? አንድ ነገር የእግዚአብሔር ኃይል አይደል? እኛም ቅዱሳን የሰዎችን ፔቲሽን ወይም ደግሞ ሪኩዌስት ልመና ሰምቶ ወደ እግዚአብሔር ያቀርባሉ ስንል በስማቸው የሚቀርቡ ልመናዎችን እና ተማጽኖዎችን ማን ነው የሚያሳውቃቸው ነው እያልን ያለ ነው።
እንዴት ያሳያቸዋል የሚለውን ነገር እኔ አሁን በስዕል አሳየኝ ብትለኝ የሆነ ግልጥ አድርጎ በዚህ መልኩ ነው የሚያሳያቸው ነው የሚለውን ነገር ዲቴል ኢሜጅ ልሰጥ አልችልም። ኦኬ፣ ግን ምንድነው መንፈስ ቅዱስ ነው። ኦኬ፣ መንፈስ ቅዱስ ይሄንን የሚሰራው። ኦኬ፣ መንፈስ ቅዱስ ይሄንን ይሰራል። እና ከዚያ አንግል ነው የኛ የቅዱሳን አማላጅነትን የምንረዳው ከዛ አንግል ነው። ኦኬ፣ ቅዱሳን ስንል ወንድሜ ምንድነው አንድ መረዳት ያለብን ነገር በሰማይ ከክርስቶስ ጋር ያሉ ናቸው አይደል? ድል የነሱ ናቸው። ድል የነሱ እንደመሆናቸው ደግሞ ከክርስቶስ የተለዩም አይደሉም። አይዘውኝ። ኦኬ፣ ከክርስቶስ የተለዩም አይደሉም። የክርስቶስ ብልቶች ናቸው። ነገር ግን የእኛን ጸሎትና ልመና በማን ፊት ያቀርቡልና? በእግዚአብሔር ፊት። ለምሳሌ አንድ ጥቅስ ልጨምርልና ወንድም ይጨርሳል። አንድ ጥቅስ ሜቢ እንድትረዳው ማለት ነው። ይቅርታ ረዥም ሰዓት ሜቢ ሌሎች እየጠበቃችሁ ካላችሁ ራእይ 18 ላይ የዮሐንስ ራእይ ምዕራፍ 18 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል አይደለ? ይቅርታ ራእይ 8 ማለት የዮሐንስ ራእይ ምዕራፍ 8 ላይ እንዲህ የሚል ቃል አለ። ምዕራፍ 8 ከቁጥር 1 ጀምሮ ላንብብለ። ሰባተኛው ማዕተብ በተፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። ኦኬ። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባት መለከትም ተሰጣቸው። ቁጥር 3 ላይ በደንብ አስተውል። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያ አጠገብ ቆመ ይላል። ማን መልአክ መጣና ምን ያዘ? የወርቅ ጥና ይዞ በመሰዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምር ብዙ ዕጣን ተሰጠው ይላል። ምን ተሰጠው? ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው አይደል? ለመልአኩ አይደል? ይህም በሰማይ የሚከናወን ስርዓት ነው። ቁጥር 4 ላይ አስተውል፣ እንዲህ የሚል ቃል አለ። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል አይደል? አሁን ከዚህ ጥቅስ የምንረዳው ምንድን ነው ወንድሜ? እኔም አንተም እንደሚያስማማን ነገር ምንድን ነው? ጸሎት የቅዱሳን ጸሎት ራሱ ከመልአኩ እጅ ነው አይደል ወደ እግዚአብሔር ፊት የወጣው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ስንል አሁን በሰውኛ ስናስበው መልአኩ አለ፣ እጁ ላይ የሆነ የያዘው ነገር አለ። የቅዱሳን ጸሎት ከመልአኩ እጅ ነው ወደ እግዚአብሔር ፊት የወጣው። ኦኬ። አሁን የሚያሳየው ምንድን ነው? እንደው ይህንን ጥቅስ ለምሳሌ ስናነበውና ስንረዳው የኔና ያንተ ጸሎት ለምሳሌ እኔ እናንተ ራሱ ቅዱሳን ብንሆን ቅዱሳን ብንሆን ስለ እግዚአብሔር ለምሳሌ ቸር መሐሪ ይቅር ባይ ሆኖ ጸሎታችንን ቀጥታ የሚሰማን ቢሆን ጸሎታችን ተቀባይነት ቢያገኝ ከዚህ ጥቅስ አንጻር ተነስተን እኔ እናንተ የምንጸልየው ጸሎት ራሱ ከመልአኩ እጅ ነው አይደል ወደ እግዚአብሔር ፊት የሚወጣው ማለት ነው አይደል? የቅዱሳኑ ጸሎት ስለሚለው አይደል? ስለዚህ አሁን ጀስት ሪዝነብል እና ሲምፕል የሆነ ሎጂክ ጥያቄ ልጠይቅ። ይሄ መልአክ እጁ ላይ የሚያሳርገውን ጸሎት አያውቅም ማለት እንችላለን? ከእጁ ላይ የሚያሳርገውን ጸሎት መልአኩ ያውቃል ብለህ ይችላል። ስለዚህ አሁን ምንድነው እንዳልኩ አሁን ይሄ ስፒሪቹዋል ዓለሙን አለ አይደል ወንድሜ፣ ስፒሪቹዋል ዓለም ላይ የሚሰራውን ነገር አንድ ማወቅ ያለብን ነገር እግዚአብሔር አምላክ ሱታፊያዊ አምላክ ስለሆነ ነው። እግዚአብሔር በባህሪው እውነት እናውራ ከተባለ መላእክትም አያስፈልጉትም፣ ቅዱሳኑም አያስፈልጉትም፣ ምንም ሰውም አያስፈልጉም አይደል? እግዚአብሔር አምላክ በባህሪው ንጉስ ነው አይደለም? እግዚአብሔር ለምሳሌ መላእክት አያስፈልጉትም። መልእክት ለመላክም ሆነ ለመቀበል ምንም ለማለት መላእክትም አያስፈልጉትም። ግን እግዚአብሔር አምላክ ሱታፊያዊ አምላክ ነው። ኦኬ። ፍቅሩን ወደ ፍጥረታት የሚገልጠው እንደዚህ ነው፣ እነሱንም እያሳተፈ ነው። ኦኬ። እና እንደዚህ አይነት መጽሐፍት ክፍሎች አሉና ጌታ ቢረዳና ቢያግዘን ደግሞ ሌሎችንም ነገሮች እንዳልኩ ሰፋ አድርገን ለማውራት እንዲያመቸን ሜይ ቢ ፎሎ ላድርግህና መለሰ ፎሎ ባክ አድርገኝና እንደዚሁ እኔ ፎሎ ባክ አድርጌ ያለው ረጋ ባለ ስፒሪት ደግሞ በደንብ እናወራለን። ዲቴል እየገባን ያሉ ነገሮች ወንድሜ ፍቃደኛ ከሆንክ ደስ ይለኛል። ደስ ቱ ቢ ሆነስት እኔ ሞር ለመረዳት ነው እንጂ ሌላ እንትን ምንም እንትን የለኝም። እናንተ አሁን ቱ ቢ ሆነስት እንደውም በዚህ አጋጣሚ መነግር ድሮ እኔ ስለ ኦርቶዶክስ የማውቀው እና እናንተ አንተ አኬ እናንተም ደግሞ ይኖ ስሰማችሁ ደግሞ ስለ ኦርቶዶክስ የማውቀው ኮምፕሊትሊ ይለያል በጣም ናው አይነ ኦርቶዶክስ አትሊስት ቢብሊክሊ የምታወሩት ነገር ብዙ ነገሮች ሜክ ሴንስ። ድሮ ማውቀው ግን ዩስ ቱ ቢ እኔ ስለ ኦርቶዶክስ አሁን ላይክ ፎር ይርስ አጎ ምናምን ብትጠይቀኝ ሌላ ነገር ነበር የምለው እና ከእናንተ የምማረው ብዙ ነገር አለ ቱ ቢ ሆነስት። እና አሁንም የእኔን ጥያቄ ጥቅሶችን ጠቅሰ ያስረዳኝ ነገር በብዛት እስማማለሁ፣ ግን አሁንም አሮ ነው ሜይ ቢ እንትን ያልከኝን ነገር ሪፍሌክት ለማድረግ ሞክራለሁ። ስቲል ደግሞ ሁለቱንም ጥቅሶቹንና የቅዱሳንን የመስማት ችሎታቸውን አሁን በዓለም ዙሪያ አበሾች አለን፣ አበሻ የሌለበት የለም። እና በዛውም ደግሞ በኦርቶዶክስ እምነት ያሉት ደግሞ ብዙዎች አሉ በየተለያየ ሀገር እና የአንድን ቅዱስ ስም ጠርተው
ቢጸልዩ የኔ እንትን አዶ ነው ሎጂክሊም ቢብሊክሊም እስፔሻሊ በህይወት ከኛ ጋር ፊዚክሊ የሌሉ ቅዱሳን እንዴት አሁን እንዴት መስማት ይችላሉ? በመንፈስ ቅዱስ እርዳታ ከሆነ መንፈስ ቅዱስ አግዟቸው ከሆነ ታዲያ ለምን ቀጥታ ወደ እግዚአብሔር አንጸልይም? ለምን እነሱ ጋር ሪፈር ማድረግ አለብን? ወይስ እነሱ ሳምሃው ከመላእክት ስራ ትንሽ ለእነሱም ተሰጣቸው ወይ? ገባረዚህ ነገር ላይ አንድ ነገር ልበልክ፣ ቢ አንድ ሀሳብ ልጨምርልህ እና እንዳልኩ ያነሳውንም ፖይንት እንዳልኩ በውስጥም ፎሎ ባክ ስላደረኩ በደንብ እናወራለን። እና ለምሳሌ ያው ዞሮ ዞሮ ቤተክርስቲያን ኮንሰፕት መረዳት ያስፈልጋል። ክርስቶስ የቤተክርስቲያን ራስ ነው እንላለን። ኦኬ፣ ብልቶች ነን እኛ ብልቶችን በምድር ያለን ክርስቲያኖችን ብልቶች ነን። በሰማይ ያሉ ክርስቲያኖችን ደግሞ ድል የነሱ ክርስቲያኖችን ክርስቶስ የቤተክርስቲያን ራስ ነው ሲባል የሰማያዊ ቤተክርስቲያን አለች። ኦኬ፣ ከዛ ምድር ላይ ያለችው ቤተክርስቲያን አለች። ሁለቱንም ደግሞ ያጋጠመው ደግሞ ራስ የሆነው ማን ነው? በክርስቶስ ኢየሱስ ነው ራስ የሆነው። ኦኬ፣ እና አንዳችን ምድር ላይ ያለን ክርስቲያኖችና በሰማይ ያሉት ክርስቲያኖች በመካከላችን ያለው ኮኔክሽን ኦር ግንኙነት ከማን የተነሳ ነው? ከክርስቶስ ኢየሱስ የተነሳ ነው። እና ሜይ ቢ መጨረሻ ላይ ያነሳውን ሀሳብ ለምሳሌ ለምን ወደ እግዚአብሔር አንጸልይ የሚለውን ነገር እንዳልኩ ነው። አሁን ለምሳሌ አንድ ቀለል ያለ ጥያቄ ልጠይቅ። አንተ የሆነን ሰው ጸልይልኝ ትላለህ አይደለ? አዎ፣ በደንብ አዎ። ለምን ራስህ ቀጥታ ወደ እግዚአብሔር መጸለይ አቅተው? አይ ሰውየው ፊዚክሊ ስላለ አሁን ለምሳሌ እኔ ጸልይልኝ ብልክ ትሰማኛለህ አንተ፣ ስለዚህ ትጸልይልኛለህ። የአንተ ጸሎት ለምሳሌ እግዚአብሔር ፊት የማይሰማ ሆኖ ቀርቶ ነው እኔ ጸልይልኝ የምትለኝ? ለምን አይደለም? አይደለም ፐርፐዙ ምንድን ጥቅሙ ምንድን ነው? ያው መጽሐፍ ቅዱስ ይላል አይደል? ጥቅሱን ባላቅም አንዱ ለአንዱ ቢጸልይ ችግር ያለው አይመስለኝም። አይ ባይዘዌል እንደዛ ነው መጽሐፍ ቅዱስም ያዛል። ከዛ ባለፈ እንኳን እኛ ተራ ክርስቲያኖች አይደለንም፣ ቅዱስ ጳውሎስ ራሱ ሌሎች ክርስቲያኖችን ጸልዩልኝ ይላል ቅዱስ ጳውሎስ። ይሄ ምንድን ነው? የቤተክርስቲያን ነገር ቤተክርስቲያን የምንረዳበት ኦር ነገር ቤተክርስቲያን የምንረዳበት ኤክሌሲዮሎጂ የሚል ትምህርት አለ። ነገር ቤተክርስቲያን ነው። ኦኬ፣ ክርስቶስ የቤተክርስቲያን ራስ ነው። እስኪ በደንብ እናወራለን። እናንተ ችግር የለውም፣ ቴሌግራም ምናምን ተቀይረን በደንብ ዲቴል እናወራበታለን። አሁን ሰፋ ያለ ኮንሰፕት ስለሆነ አንዱን ነክተንም ወደ ሌላ ቦታ መሄድም ትንሽ ሊያስቸግር ይችላል። ለዛ ነው ወንድሜ፣ ከይቅርታ ጋር ግን ምንም ችግር የለውም። እግዜር ያክብርልን። ቴንክ ዩ ወንድሜ፣ ቴንክ ዩ ጋዲ ይህንን ረሳኸኝ ዛሬ። ሰላም፣ እንኳን ደህና መጣ። ከጎን ስለሆንኩ እንኳን ደህና መጣ ብሮስኪ፣ እንኳን ደህና መጣ። እዮባ ያወራሃል። ይኸው እዮባ ቀጥ። እሺ እሺ፣ ሰላም ብያለሁ ግን ቴንኪው ደግሞ ስላስገባኝ። እንኳን ደህና ሰላም፣ እንኳን ደህና መጣ፣ እንኳን ደህና ቆያችሁ። ሰላም ብያለሁ። እሺ ብሎ ጥያቄ ያው ዛሬ ጥያቄ ያላችሁ ነው የሚለው ጥያቄ መጠየቅ ይቻላል። እኔ እንኳ ባለፈው ያው ካስታወሳችሁ ትንሽ ቀን በፊት ገብቼ ነበር እና ከእናንተ ስለ አፖስቶሊክ ሰክሴሽን እንደዛ እያወራን ነበር እና ከዛ ተያይዞ ዛሬ መጠየቅ የፈለግኩት ስለ ክህነት ነው። ክርስቲያኖች ሁሉ ካህናት አይደሉም ወይ? በመጽሐፍ ቅዱስ መሰረት እና በቤተ ክርስቲያን ያሉ አስተምሮ እንዴት ነው? ይህን መጠየቅ የፈለግኩት። ኦኬ፣ ክህነት እንግዲህ ስለ ሐዋርያዊ ቅብብሎች ስናወራ የምናነሳው ክህነት ምንድን ነው? እሱ የአገልጋይነት ክህነት ነው፣ ወይም የአገልግሎት ክህነት ነው። ከዛ ጋር ተያይዞ በመጽሐፍ ቅዱሳችን ላይ ክህነት የተሰጣቸው እረኛ ተደርገው የተሾሙ አሉ። እነሱ ደግሞ የተለየ ክህነት ተብሎ ይጠራል። ልክ እንዲሁ ደግሞ ክርስቲያኖች ራሳቸውን ለእግዚአብሔር የሚያቀርቡ ካህናት ተብሎ ተጠርተዋል። ክርስቲያኖች ካህን የተባሉበት ሁኔታ አለ። እንደ መጽሐፍ ቅዱሳችን ላይ እንቀበለዋለን። ደግሞ ልዩ ክህነት ከአገልግሎት አንጻር ብቁ የሚሆኑ ሰዎች ከዚህ ምናልባት ከአዲሱ መደበኛ ምስክር ማቅረብ እንችላለን። ሲሾም ራሱ ብቁ የሆነ እረኛ መሆን የሚችል መሾም እንዳለበት ይናገራል። ስለዚህ ሁለቱም በዚህ መልኩ ይታያሉ ማለት ነው።
ዮባ ግን አሁን ያልከውን እረኝነት ያልከውን ወይም ኢልደርስ የተባሉት በመጽሐፍ ቅዱስና አጠቃላይ ክህነትን ማገናኘት እንችላለን። አሁን በቤተክርስቲያን ኢልደር የተባሉት እንደ ብሉይ ኪዳን ላይ እንደነበረው እንደ ሃይ ፕሪስት አድርገን መቁጠር እንችላለን ወይስ ምናልባት ማለት እንትን ነው አሁን እንደጠቀስከውም ለብቁ የሆኑት እንዳልከው ለመንጋው መሪ እንዲሆኑ የተባሉት አሉ። እንደዛ ግልጽ ነው። ግን መጽሐፍ ቅዱስ ላይ ያለው ሀሳብ ማለት በአዲስ ኪዳን ላይ ያለው ሀሳብ አማኞች ሁሉ ክርስቲያኖች ሁሉ ካህን አይደሉም ወይ? ማለት ክህነቱ አማኞች ሁሉ የሆኑና ሊቀ ካህኑ ደግሞ ጌታችን ኢየሱስ አይደለም ወይ? እንደዛ አይደለም ወይ ያለው እንትን ምክንያቱም ከብሉይ ኪዳን የተሻለ ኪዳን ነው አይደል የሚባለው አዲስ ኪዳን። አልገባኝም ሀሳብ ሀሳቤ ምንድን ነው? አሁን ቀድመህ ስታብራራልኝ እንደነበረው እነዚህ እንትኖቹ ቸርች ኢልደር የተባሉትን እንደ ካህን ወይም ሌላ የተለየ ካህን አድርገህ እዛ ደግሞ የአማኞችን ክህነት ለየብቻ አድርገህ ነው ልክ ብሉይ ኪዳን ላይ እንዳለው ማለት ነው። ብሉይ ኪዳን ላይ መጀመሪያ ለህዝቡ ሁሉ ተስፋ ተሰጠ። ሁሉም ህዝብ የተመረጠ ህዝብ የንጉስ ካህናት እንደሚሆን ተስፋ ተሰጠና ግን ከዛ በኋላ ፌል ሲያደርጉ የሌቫይትስ ብቻ የሌዊ ዘሮች ብቻ እነሱ ካህን እንደሆኑ ይላል። ግን በአዲስ ኪዳን ደግሞ የተሻለው ኪዳን የሚባለው አማኞቹን ሁሉ ካህን አድርጎ ሊቀ ካህኑን ክርስቶስ አይደለም ወይም ያደርገው ነው። አሁን ያልከው የሰጠኝ ማብራሪያ እዚህ ጋር ፊት ያደርጋል ወይም ከመጽሐፍ ቅዱሱ ከሚለው ነው። እስኪ የብሉይ ኪዳኑ ለሁሉም የንጉስ ካህን ያለበትን ፊል ያደረገበትን ጥቅስ አንዴ አስታውሰኝ። ማለት እንትን ነው ጥቅስ ማውጣት ከቻሉ ግን እንትኑ የተሰጠው ሁሉም ቃል ኪዳኑ የተሰጠው ጥሪው ሁሉም ህዝብ ካህን እንደሚሆኑ ነበር። ግን ከዛ በኋላ የት ላይ ነው? ቆይ እስኪ አንዴ ጥቅስ ማውጣት ከቻልኩ ዘጸአት ላይ ምናምን ይመስለኛል። ዘጸአት ላይ ግን ከዛ በፊት አሁን እንትኑ ኪዳኑ የተሰጠው በአብርሃም በኩል ነው አይደል? በአብርሃም በኩል ነው የተሰጠው ኪዳኑና ስፔሲፊክ ረሰው ጥቅሱ ያለበት ግን የሚልን ሀሳብ አለ። ማለት ሀሳቡ የነበረው የመጽሐፍ ቅዱስ ላይ ያለው ሀሳብ የነበረው ሁሉም ከግብፅ ሲወጡ ሁሉም የእግዚአብሔር መንግስት ቅዱስ ህዝብ እንዲሆኑ ነበር፣ ግን አስቀየሙት። ከዛ ቃል ኪዳኑን አላከበሩም። እንደዛ የሚሉ ጥቅሶች አሉ። ምናልባት እንትን ላይ መሰለኝ። ቆይ እስኪሽ ለምሳሌ እንትንን ማንበብ እንችላለን። ኤርሚያስ 31 ላይ አዲሱ ኪዳን በፊት በሙሴ እንደተሰጠው አይደለም ነው የሚለው። ምክንያቱም ያኛው ኪዳን እኔም ስለ ክህነት እኮ ስለዚህ በብሉይ ኪዳን የንጉስ ካህናት ተብለዋል። ደግሞ ልዩ የአገልግሎት ክህነት አለ፣ ሌዊ ክህነት። ነገር ግን የህዝቡ የእግዚአብሔር ካህናት ተብሎ መጠራት የቆመበት ፓርት ካለ እሱን ብታሳውቅ የመጀመሪያ ነው። እና ያንን በቀጥታ ተናግሮ መቆሙን የሚያሳይ ክፍል ነው የምጠቁመኝ? እሺ አሁን ጥቅሱን ግን አላገኘ። እንደዛ የሚል ሀሳብ ግን አለ ማለት እንትኑ አሁን ኤርሚያስ ላይ እየጠቀስኩልህ ጥቅስ ካለ ጥቅስ ታመጣለህ፣ ከሌለ ግን ጥቅስ አለ እያልክ ግን እንዲሁ ዝም ብሎ ሀሳቡን ብቻ አታውራው። አሁን ያልከው ዳይሬክት ማግኘት ምናልባት አሁን ላይ ሊከብደኝ ይችላል፣ ግን ኤርሚያስ ላይ ኤርሚያስ 31 ላይ ያለው 31 32 ላይ ያለው ኤርሚያስ 31 32 ቁጥር 32 ምዕራፍ 31 ቁጥር 32 ቁጥር 32 ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝጉበት ቀን ከአባቶቻቸው ጋር እንደገባሁት ቃል ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም ቻል አልኳቸው ይላል እግዚአብሔር። ከዚህ ጥቅስ ላይ መቅረቱን የሚናገረው ምንድነው? አሁን ያኛው በሙሴ በኩል የመጣው ኪዳን ሙሉ ፉልፊል አላደረገም ነው የእግዚአብሔርን ቃል ኪዳን ማለት። አዲሱ ኪዳን ከብሉይ ኪዳን የተሻለ ነው እና የተሻለ የሆነበት ደግሞ ሁሉንም አማኞች ስለ ብሉይ አይደለም ንጽጽሩ ወዳጄ። አንደኛ የጠየኩ ነገር ያኛው ክህነት ለህዝቡ የተሰጠው ክህነት የንጉስ ካህናት የተባሉበት ቀርቷል የሚል አለ ወይ ነው እንጂ
ቃል ኪዳኑ ያነጻጸረበትን ጠቁመኝ እኮ አላልኩ። በቃ ካገኘው እዚህ ጋር አገኘሁት በልኝ፣ ካላገኘው የሚመስሉ ነገር እንትን በማለት የሰው ጊዜም እንዳንፈጅ ብዬ ነው። ኦኬ፣ አይ በቃ እንግዲህ ዳይሬክት ጥቅሱ ሌላ ቀን እገባለሁ። ምናልባት አሁን ቀጥታ ጥቅሱ ማውጣት ስላልቻልኩ ሶሪ። በጣም እዚህ ጋር ወይ ይብቀኝሽ። ቴንክ ዩ። ሰላም ወንድሜ። ሰላም ጋዲ። ዮብ አካሎት ያሰማል። አንድ ሀሳብ ሜይ ቢ መጽሐፍ ቅዱስ አጠገብ አለ ማውጣት እችላለሁ። እስቲ ትንቢተ ኢሳያስ ምዕራፍ 66ን አንዴ ክፈትልን። ምዕራፍ 66 ቁጥር 20 ላይ ቁጥር 20 እሺ፣ አውጥቻለሁ። እሺ፣ ምን አብረን እናንብበው። እሺ፣ እንደዚህ ይላል አይደል? የእስራኤል ልጆች ቁርባናቸውን በጥሩ ዕቃ አድርገው ወደ እግዚአብሔር ቤት እንደሚያመጡ እንዲሁ ለእግዚአብሔር ቁርባን ይሆን ዘንድ ወንድሞቻችን ሁሉ በፈረሶችና በሰረገሎች በአልጋዎችና በበቅሎች በጠያር ግመሎችም ላይ አድርገው ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጧቸዋል ይላል እግዚአብሔር ይላል አይደል? ቆይ እስኪ አንዴ እኔ በእንትን ያነበብኩት። እሺ እሺ፣ አገኘሁት አይደል? እሺ ኦኬ። ከቁጥር 19 ጀምሮ ከላይ ጀምሮ ስትመለከት አሁን ያነሳሁትን ሀሳብ በአልጋዎችና በበቅሎች በጠያር ግመሎችም ላይ አድርገው ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጧቸዋል ይላል እግዚአብሔር። ይሄ ትንቢት ነው አይደል? አይ ቲንክ አዎ፣ ትንቢት ነው። እስቲ ቆይ ደግሜ ላንብበው። ከቁጥር 19 ጀምሮ ከቁጥር 18 ጀምሮ ስታነበው ከቁጥር 18 ጀምሮ ስታነበው ዮባ ማርክ አድርጎላል። ቆይ ጥያቄ ያላቸው የሚለውን ዞር ላደርግለ የሚያሳየው ስለ አዲስ ኪዳን ነው። ይዘ ከቁጥር 18 ጀምሮ እና አንብበው። ስራቸውና ሀሳባቸውን አውቅ ያለ አሕዛብና ልሳናትን ሁሉ የምሰበስብበት ጊዜ ይደርሳል፣ እነርሱም ይመጣሉ፣ ክብሬንም ያያሉ። ልቀጥላ በመካከላቸውም ምልክት አደርጋለሁ፣ ከእነርሱም የዳኑትን ዝናዬን ወዳልሰሙ ክብሬንም ወዳላዩ ወደ አሕዛብ፣ ወደ ተርሴስ፣ ወደ ፉጥ፣ ወደ ሉድ፣ ወደ ሞሳድ፣ ወደ ቶቤል፣ ወደ ያዋን በሩቅ ወዳሉ ደሴቶች እልካቸዋለሁ፣ በአሕዛብ መካከል ክብሬንም ይናገራሉ። ይሄ ትንቢቱ ለአዲስ ኪዳን አይደል? ያስታውቃል። ይቀጥለው። ኦኬ። የእስራኤል ልጆች ቁርባናቸውን በጥሩ ዕቃ አድርገው ወደ እግዚአብሔር ቤት እንደሚያመጡ እንዲሁ ለእግዚአብሔር ቁርባን ይሆን ዘንድ ወንድሞቻችሁን ሁሉ በፈረሶችና በሰረገሎች በአልጋዎችና በበቅሎች ጨረስ ቀን እሰማለሁ። ስታካርጎ ነው ስ ትሰማል። ቀጥል። ቀይ በራ በመሰለኛውን ኤሌል አለ ያለን ለኔ ተቋርጦ ነበር። መታልሽ በቃ ሰማለሁ። አዎ ሰማለ። ከቁጥር 19 ያለውን ቀጥለ አንብበ። በመካከላቸው ምልክት ከቁጥር 20 ቁጥር 20 ይቅርታ ቁጥር 20 የእስራኤል ልጆች ቁርባናቸውን በጥሩ ዕቃ አድርገው ወደ እግዚአብሔር ቤት እንደሚያመጡ እንዲሁ ለእግዚአብሔር ቁርባን ይሆን ዘንድ ወንድሞቻችሁን ሁሉ በፈረሶችና በሰረገሎች በአልጋዎችና በበቅሎች በጠያር ግመሎችም ላይ አድርገው ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጧቸዋል ይላል እግዚአብሔር። አሁን የሚያስማማን ነገር ከላይ ጀምሮ ስትመለከተው ይህ ትንቢት ለአዲስ ኪዳን ነው አይደለ? አዎ፣ እንጂ በብሉይ ኪዳን ያው እንደምታውቀው ሕዝበ እስራኤል ስለሆነ ይህን የሚያደርገው ማለት ነው አይደል? ከአሕዛብ ይህን የሚያደርግ አልነበረም አይደል? የስ ስለዚህ ምን ይላል? ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጣቸዋል ይላል እግዚአብሔር ካለ በኋላ ምን ይላል? ቁጥር 21 ላይ መሰለ እግዚአብሔር ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ይላል። ከማ? ከአሕዛብ አይደል? በብሉይ ኪዳን ከአሕዛብ መቼስ ካህናትና ሌዋውያን እንዲሆኑ ከአሕዛብ እግዚአብሔር አልመረጠም አይደል? ስለዚህ ቁጥር 21 ላይ ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ የሚለው ከአሕዛብ ነው አይደል? ለይቶ የስ። ስለዚህ ይሄ ትንቢት በአዲስ ኪዳን ልዩ ክህነት እንዳለ ያሳያል አያሳይም?
ልዩ ክነት መኖሩን ያሳያል ብዬ አላስብም። ምክንያቱም አሁን የኔ መነሻ የነበረው ክርስቲያኖች ሁሉ ካህናት አይደሉ ወይ ነው። ክነት መኖሩን ያሳያል፣ ልዩ መሆኑን ግን አያሳይም። ለምሳሌ ቁጥር 20 ላይ ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጧቸዋል ካለ በኋላ ወደ ኢየሩሳሌም ያመጡ የሆኑ ግሩፕ ኦፍ ፒፕል አሉ ከአሕዛብ አይደለ? ያው ከአሕዛብ ሁሉ የሚያመጡ አሉ። በአዲስ ኪዳን ማለት የትንቢቱ ፍጻሜ ማለት ክርስቲያኖች ማለት ነው። ከአሕዛብ ወደ ክርስትና የሚመጡት ማለት ናቸው አይደል? እነዚህ ያ ልክ ነው። ከአሕዛብ ይመጣሉ የተባሉት እኛን ማለት ነው በሌላ አገላለጽ። ስለዚህ ከእኛ ውስጥ ደግሞ ቁጥር 21 ላይ ምን ይላል? ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ይላል። ከእኛ ውስጥ ከክርስቲያኖች ውስጥ ደግሞ ካህናትና ሌዋውያን እንዲሆኑ ኢዮባ ሴሌክት አድርጎታል። ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ይላል አይደል? ከክርስቲያኖች ደግሞ መሀል ላይ ድጋሚ እግዚአብሔር ሴሌክት የሚያደርገው ግሩፕ ኦፍ ፒፕል አለ ማለት ነው አይደል? እኮ 21 ላይ ያለው አሁን እንዳልከው እኛን አሕዛብ የነበርነውን ወደ እግዚአብሔር መንግስት የተጨመርነውን ነው የሚመለክተዋል። እንደዛ ነው የተረዳሁት። የሌለ ወንድም የምንወስደው ከእነርሱ እወስዳለሁ ነው እንጂ ሁሉንም እንደዛ እወስዳለሁ አይልም። ከእነርሱ ነው የሚለው። ካህናትና ሌዋውያን እንዲሆኑ ከእነርሱ እወስዳለሁ ነው የሚለው አይደለም? ኦኬ፣ ግን አሁን ለየት አድርገን ማየት እንችላለን። አሁን ቅድም መጀመሪያ እንዳነሳው ሀሳብ የተለዩ ማለት ከሚወሰዱት ውስጥ እንደገና ካህናት የሚሆኑ ብለን መረዳት እንችላለን። እዚህ ጋር ከእነርሱ ነው የሚለው መጽሐፉ ምን ስለሚለው የሌለ ወንድሜ አንዴ ቆይ ጠብቀኝ፣ እንደውም አንዴ ጠብቀኝ፣ አንዴ ጠብቀኝ፣ ይቅርታ። እንግሊዝኛውም እንደሚታወቀው የሌለ ወንድሜ እሺ ቁጥር 21 ላይ ከእነርሱም እወስዳለሁ ካህናትና ሌዋውያን እንዲሆኑ የሚለው ቁጥር 21 ላይ ምንድን ነው የሚለው? ዮባም ይከፍትላል እዚህ ጋር ኤንድ አይ ዊል ኦልሶ ቴክ ሰም ኦፍ ዘም ነው የሚለው። ምንድን ነው የሚለው? ሰም ኦፍ ዘም ፎር ፕሪስትስ ኤንድ ሌቪቲስ ይላል። ሰም ኦፍ ዘም ነው የሚለው። አያል ከእነርሱም የሚለው ክርስቲያን የሚሆኑ አሉ፣ ትንቢቱ የሚፈጸምባቸው ከአሕዛብ ወደ ክርስትና የሚመጡ አሉ። ከክርስቲያኖች ግን ከእነርሱ ውስጥ ካህናትና ሌዋውያን እንዲሆኑ እወስዳለሁ የሚለውን ምንድን ነው የሚለው? ኤን አይ ዊል ኦልሶ ቴክ ሰም ኦፍ ዘም ፎር ፕሪስትስ ኤንድ ሌቪቲስ ይላል። ሰም ኦፍ ዘም ማለት ክርስቲያን ከሚሆኑት ውስጥም ደግሞ ለካህናትና ሌዋውያን እንዲሆኑ ደግሞ ለአዲስ ኪዳን ልዩ ክህነት ደግሞ ሴሌክት የሚደረጓሉ የሚለውን ሀሳብ ያሳየን ወንድም። አሁን ኢዮብ ባሳየን ትራንስሌሽን ያነበብከው እንግሊዝኛው? አይ ይኸው እኔ ካቴና ነው ከፍቼ ያነበብኩት። ራሱ የትኛውንም ትራንስሌሽን ገብተህ ብትመለከት እንደዚህ ብሎ የሚፈታ እዚህ ጋር ሳማይልም ብዬ ነው ብቻ። ግን አሁን አንተ እንዳልከው ከሆነ በጴጥሮስ መልእክት ላይ ካለው ጋር ኮንፍሊክት አይፈጥርም? እኔ ከፍቼ ላሳይ ይችላል። እዚህ ጋር ካቴና ላይ ኦሪጂናል እዮብ የሚለውንም እኮ አይተህ ከሆነ ኤን አይ ዊል ኦልሶ ቴክ ኦፍ ዘም ማለት እኮ እንግሊዝኛ መቼስ ሁላችንም እንረዳለን። እና ኦፍ ዘም ማለት ከነሱ ውስጥ እንደማለት ነው አይደለም? ኦኬ እሺ፣ ለእኔ እንትን የሆነ ኤክስፕሊሲት አልሆነልኝም። ግን እሺ፣ እንደዛ አድርገን ከወሰድ ነው አሁን አዲስ ኪዳን ላይ ደግሞ የሚለው ጋር አለ ደግሞ አይደል? አዲስ ኪዳን ወደ አዲስ ኪዳን ስንመጣ ምን መሰለህ፣ የአዲስ ኪዳን ክህነት እንዳልኩ ነው፣ ልዩ ክህነት የሚባል በአዲስ ኪዳን አለ። አሁን ሁላችንም ካህናት የሚለውን ከምን አንጻር ነው የምንረዳው ነው? ኦኬ፣ ክርስቶስ ኢየሱስ ራስ እንደመሆኑ ሊቀ ካህን እንደመሆኑ እኛ ብልት እንደመሆናችን፣ ኦኬ፣ ለምሳሌ ብልት እንደመሆናችን ጸሎት፣ እኛም አንዱን ስለሌላው ከመጸለዩ አንጻር ከምን አንጻር ሁሉም ክርስቲያኖች በጋራ አላለ ኢንኮሚኒ የሚያደርጓቸው ነገሮች ከነዛ ነገሮች አንጻር ለምሳሌ ሁሉም ሰው ቅዱስ ጴጥሮስም ተናግሮታል እንዳልከው። አይ ቲንክ ደግሞ የዮሐንስ ራእይ ምዕራፍ አንድ ላይም መንግስትም ለአምላኩና ለአባቱ ካህናት እንድንሆን እንዳደረገን ይላል አይደል? ዮሐንስ ራእይ ምዕራፍ አንድ እንደዛ የሚል ሀሳብ አለ። ኦኬ፣ ክህነት የሚለው ነገር ከዛ አንጻር ሊነገር ይችላል ለክርስቲያኖች። ነገር ግን ልዩ ክህነት አለ። ኢዮባም ቀደም ሲል የነበረው ምንድን ነው? ልዩ ክህነት አለ። ልዩ ክህነት ሲባል ለምሳሌ ምስጢራትን በመፈጸም ላይ ሁሉም ሰው ማንም ክርስቲያን ከመሬት ተነሱ ምስጢራትን መፈጸም አይችልም። ልዩ ክህነት ይፈልጋል። እዚህ ትንቢተ ኢሳያስ ምዕራፍ 66 ላይ እየተነገረ ያለው አይ ዊል ቴክ ሰም ኦፍ ዘም ብሎ እግዚአብሔር ለካህናትና ሌዋውያን እንዲሆኑ ብሎ እየተናገረ ያለው ምስጢራትን ከመፈጸም አንጻር ነው። ኦኬ፣ ከዛ አንጻር ብንመለከተው መልካም ነው ወንድም ኤሌ። እሺ ጋዲ፣ በጣም ቴንኪው። ግን በደንብ ዲቴኔ ማለት አሁን እሺ ተረድቻለሁ። አሁን ያልከኝን ግን ሚስጥረ ክህነትን በተለይ ኦን ዘ ፕሪስትሁድ የሚለውን ከስልጣነ ክህነት ጋር በተገናኘ አንድ ቀን የምሬ ቶፒክ አድርገን ስለምንገባ ምንድን ነው እያልን ያለ ነው የሚለውን ነገር ዲቴል በዛን ቀን ስለምናብራራ የዛን ቀን ብትመጣ ሜይ ቢ ትምህርቱ ከተሰጠ በኋላ በደንብ ጥያቄዎችን መጠየቅ ትችላለህ ወንድሜ።
በጣም አሪፍ። ግን ከዚሁ ጋር በደንብ በዚሁ ጋር ማንሳት የምፈልገው ማለት ሌላ ቀን እገባለሁ በጣም ቴንኪው። ግን አሁን ክህነት ካልን ከእንትን ጋር ነው የግድ ማየት ያለብን፣ ምክንያቱም ይህ ስርዓቱ ያለው የክህነት ስርዓት ያለው በብሉይ ኪዳን ስለሆነ ከዛ ነው የምንወስደው። እና የአዲስ ኪዳን ክህነትና አሁን ልዩ ክህነትም እንኳ ካለ ከብሉይ ኪዳን ከነበረው ከየትኛው ከሊቀ ካህኑ ነው ከየትኛው ጋር ነው እንትን አናሎጂ ወስደን እንትን የምንለው? ምን አልከኝ? ይል ማለት አሁን አንተ እንዳልከው በአዲስ ኪዳን ልዩ ክህነት የሚባል ካለ ማለት ነው። ማለት አዲስ ኪዳን ላይ እንደዛ የሚል የለም። ልዩ ክህነት ያው ኢልደር ምናምን የሚለውን ካልወሰድ ነው በስተቀር እንትኑን ልንረዳው የምንችለው ከብሉይ ኪዳን የክህነት ስርዓት ነው። ኢልደር የሚለውንም ቃል ሰዓቱ ምንድን ነው? ኦሪጂናል ላንጉጁን ሄደህ ብትመለከት ኢልደር የሚለው ቃል ከካህን ጋር ተደርጎ ይፈታል። ኦኬ፣ እሺ፣ በቃ ቴንኪዩ ጋዲ ብራዘር፣ በጣም አመሰግናለሁ። እዮባን በዚህ ቶፒክ ስለምንገባ ችግር የለም። የዛን ቀን የፈለግከውን ጥያቄ መጠየቅ ትችላለህ። ስለምሽ ጋዲ፣ እግዚአብሔር ያክብርልኝ፣ ጸጋ ይብዛላችሁ። ቴንኪዩ ቴንኪዩ ብሮስኪ። እሺ፣ ሰላም አመሻችሁ፣ እንዴት ናችሁ? ሰላም፣ እንዴት አለ ሳሚ? እግዚአብሔር ይመስገን፣ ደህና ናችሁ? ያው እኔ ጥያቄ ኑሮኝ አይደለም፣ ይቅርታ እስካሁን ስላጣበብኩ ቦታውን። ጥያቄ ኑሮኝ አይደለም፣ አንድ መልእክት ብቻ ለመናገር ያህል ነው። ከሁላችሁም ትንሽ የመሆኑ ወንድማችሁ ነኝ፣ ሳሙኤል ይባላለሁኝ። እና ምንድን ነው አንድ አባት ባለፈው የሆነ ነገር እየነገሩ ለሰው ሰማሁኝ። እና በዚህ ዘመን ክርስቶስ በቀኝ መረብህን ጣል ብሎ ለጴጥሮስ የነገረው ሚዲያን ነው እና አሉና በጣም ገረመኝ። አሁን ብዙ ላይቦች ላይ እየተከታተልኩኝ ነበር ከዚህ በፊት። በጣም ብዙዎቹ የሌላ እምነት ተከታዮች ናቸው። ያውም እዚህ ላይ ማለት እንደማይገባኝ ማላቅ ብቻ ብዙዎቹ ያው ብዙ ሰውን ማደናበር እና ተሰብስበው አንድ ላይ በግሩፕ እንደዚህ እንኳን ስርዓት ኑሮት የሚያወራ ላይ ባላየሁም እና በጣም ደስ ብሎኛል። አገልግሎታችሁ እንድትቀጥሉበት ነው ወንድሞቼ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እሺ፣ እናመሰግናለን። እግዚአብሔር ይስጥልን ወንድማችን። ኤሊሌ ካለን አግባ። ኤሊሌ ነው ኤሊሌ ማን ነው? እንደ ኤሊሌ ነው የፈለከው ወይስ ሆቴል ነው? አንተ ሆቴል ነው የሚታይ ድሮ። እሺ፣ ኤል ኤል በል አንተ። ኤል ኤል ኤሌል ነው ብራዘርስ። እሺ፣ ችግር የለውም። ሱን ያውቀዋለሁ። እነዚህ ነው የማይባትቱት። አይዞኝ ዮሐድ እልል ብሎት የለ እንዴ? ባለፈው ዮሐድ ዳቦ ሳይጋግር ነው የዳቦ ስም ያወጣው። እሺ፣ እኔም ከሱ ወርሼ ነው ይቅር በላይ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ ማንም ላይ ፈጥነ እጅህን አትጫን በሌሎች ኃጢአትም አትተባበር ራስህንም በንጽህና ጠብቅ ይላል እና በዚህ ክፍል ላይ እጅ መጫን የተባለው ምንድን ነው ብለህ ታስባለህ? አለ ጥያቄውን ትደግመዋለህ? ዮባ ይቅርታ። እሺ፣ በማንም ላይ ፈጥነ እጆችህን አትጫን በሌሎችም ኃጢአት አትተባበር ራስህንም በንጽህና ጠብቅ ይላል እና እጅ መጫን የተባለው ምንድን ነው እዚህ ክፍል ላይ? እንጃ፣ ምናልባት ኮንቴክስቱ እዚህ ጋር ያለው ለአንደኛ ጢሞቴዎስ ነው ያልከኝ? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 እንግዲህ በጸሎቱን አይደለማ፣ እጅ በመጫን የሚደረገውን ጸሎት አይደለማ እዚህ ጋር የሚለው አንብቤ አውቃለሁ፣ ግን አሁን ከጠየቅኝ አንጻር ኮንቴክስቱን በደንብ ሚስ እንዳላደርገው ብዬ ነው። ግን እኔ አሁን የጸሎቱን ይመስለኛል፣ ግን ደግሞ እንትንም ሊሆን ይችላል። በማንም ላይ እጅህን አትጫን የሚለው ነገር ወይ አትፍረድ፣ የሆነ እርምጃ አትውሰድ ምናምን የሚል ትርጉም ይኖር ይሆን? ምናልባት ሙሉ አውዱን ስላላነበብኩት ብዬ ነው። አዲሱ መደበኛ የግርጌ ማብራሪያ ያለው አይደለም? እሱ የለኝም። ምን ያሁን? ኦኬ፣ እሱ ላይ ላውጣልህ። እኔ እንዲህ ነው እንደዛ ነው ከማለቴ በፊት ወይ ችግር የለውም። አንተ ከፈለግ ማውጣት ትችላለህ፣ ወይም አንተም ሀሳቡን ብትነግረኝ ችግር የለውም። እረዳሃለሁ። አዎ፣ ቆይ፣ አይ በእናንተው እንትን እንጀምርና ከዛ ነው ወደኛ እንምጣ።
አንደኛ ዲሞ ሁሉም የኛ ነው ይሁን ይችላል። ያው የእናንተም ነው የኛ ስለ ሁላችንም እኛ አይ ሁሉም የጋራችን ነው ማለት ፈልጌ ነው። እሺ ቀጥል ይሁን ሶሪ። አይ አዲሱ መደበኛ የጋራችን አይደለም ከታላቅ ይቅርታ ጋር። እሺ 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 ያ አዲሱ መደበኛ ሊሆን ስለማይችል ነው። እሺ ይታያል እዚህ ጋር በማንም ላይ እጅ ለመጫን አትቸኩል የሚለው ያየው ነው። አዎ ጳውሎስ እያለ ያለው ለዚህ ቦታ የታጨሰው ኃላፊነቱን በሚገባ ለመወጣት ብቃት ያለው መሆኑን ለማሳየት እንዲችል በቂ ጊዜ ሳይሰጠውና ይህም ሳይደረግ አንዱን ሰው የቤተ ክርስቲያን እረኛ አድርጎ መሾም ተገቢ እንዳልሆነ ነው ይላል። ስለዚህ እጅ ለመጫን አትሸኩል ሲለው ለቤተ ክርስቲያን እረኛ ሆኖ የሚሾም ሰውን ብቁ ያልሆነን ሰው አትሹም ነው ሀሳቡ። ስለ ጸሎት አለ ክሊር ነው። እሺ ለምንድን ነው እረኛ የሚሾመው? ያው የመንጋውን እንዲጠብቅ ነው። እሱ መንጋ ግልጽ ነው። እነኚህ ካህናት ናቸው አይደሉም? እኔ አሁን ቅድም ጋርድ እንዳለው የተለዩ ካህን ናቸው የሚል ነገር አላገኘውም። እውነት ለመናገር ግን እንደ አማኝ ደግሞ ካህን ናቸው፣ ግን ደግሞ እረኝነት ኃላፊነት የተሰጣቸው ለመንጋው ጠባቂ እንዲሆኑ ኢልደር የሚሆኑት ናቸው። ሁሉ እረኛ እንደ ብሉይ ሁሉም እረኛ ነው። የአዲስ ኪዳን አይ ምኑ ሁሉም ማማ አይደለም። አሁን እኮ ሁሉም እረኛ ነው። አሁን እረኝነትን እንደ ላይ ስለ ልዩ እረኝነት ነው የሚናገረው። ሁሉም እረኛ አይደለም። ስለዚህ የመንጋው እረኛ አለ፣ ክርስቲያኑ የመንጋው እረኛ አለ። እውነት የንጉስ ካህናት ናቸው፣ ራሳቸውን መስዋዕት የሚያቀርቡ ካህናት ተብለዋል። ጥያቄ የለውም። እነኚህን ክርስቲያኖች የሚጠብቁ ደግሞ ለመንጋው ለዚህ ለክርስቲያኑ ማለት ነው እረኛ ተደርገው የተሾመዋል። ጌታ በልዩነት 12ቱን ሐዋርያት ጠራ፣ ሾመ። ከዛን ሄዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያደርጓቸዋል። እነርሱም ሄዱ፣ እየሰበኩ እያጠመቁ ደቀ መዛሙርትን እያፈሩ በሄዱበት ደግሞ እየሾሙ ነው የሚመለሱት። እዛ ቦታ ላይ መንጋውን የሚጠብቅ እረኞች እየሾሙ ነው። ጳውሎስም እንዲህ ነው የሚለው ጢሞቴዎስን፣ ፈጥነ እጅን አትጫን። ለምን? ብቁ ያልሆነ ሰው መሾም ስለሌለበት ማለት። ስለዚህ ልዩ ክህነት አለ። ይሄ እንግዲህ የቤተክርስቲያንን ታሪክ የምታጠና ከሆነ ወደ ቀደምት የመጀመሪያው ክፍለ ዘመን፣ ሁለተኛ ክፍለ ዘመን፣ ሶስተኛ ክፍለ ዘመንን የምታጠና ከሆነ የኒቅያ ጉባኤ የእምነት ድንጋጌዎችን በነገራችን ላይ የኒቅያ ጉባኤ የእምነት ኒቅያን ትቀበላለህ? ጉባኤው አዎ የምትቀበል ከሆነ አውጥቼ ላስነበበ ይችላለኝ። ግን እዚህ ጋር እዩ፣ አሁን ያነበብከው ጋር ደርስና ትቀጥላለህ። አንዱ ካህን ከአንዱ ሀገረ ስብከት ወደ አንዱ ሀገረ ስብከት ያለ ፍቃድ እንኳን መሄድ የለበትም ይላል። ልዩ ክህነት የለም ነው አንተ የምትለው አይደል? ልዩ ክህነት ከመኖርም አልፎ የሚመሩበት ስርዓት፣ ማን የጌታን ስጋና ደም ማቀበል ያለበት፣ ዲያቆናት እየቀደሙ የመቀዳደም ጉዳይ እንኳን ስህተት ሲፈጠር ለዛ እንኳን ስርዓት ሰርተዋል። ምን ብለው? ዲያቆኑ ከካህኑ ከጳጳሳቱ ቀድሞ ሊቀበል አይችልም እያሉ ማለት ነው። ስለዚህ በኒቅያ ጉባኤ እምነት ድንጋጌዎች ውስጥ ክህነትን ትመለከታለህ። የኒቅያ ጉባኤ ላይ የተገኙ አባቶች ሁሉ ካህናት ናቸው። እሱን ትመለከታለህ። ታሪክ ካጠና ክህነትን በደንብ ትቀበላለህ ማለት ነው። እሺ እዚህ ላይ የምንነበረ ትል ነበር። አሁን ልዩ እረኝነትን እንደ ልዩ ክህነት መውሰድ እንችላለን ወይ? የባዚክ አሁን እረኞች አሉ፣ ግልጽ ነው። እረኞች መኖር አለባቸው ለቤተክርስቲያን፣ ለመንጋው ጠባቂ መሆን ያለባቸው። ሁሉ ደግሞ እረኛ አይሆንም፣ ግልጽ ነው። ግን አሁን ይህን እንደ ልዩ ክህነት ከወሰድ ነው፣ ልክ ከብሉይ ኪዳን አንጻር ከወሰድ ነው፣ ወይ እንደ ሊቀ ካህናቱ ነው የምንወስዳቸው እነዚህን
እና ምንድነው ስራቸው አሁን? ልዩ ምንድነው እረኝነት እንጂ ልዩ ክህነት የሚል ተርም አላገኘንም እስካሁን አይደል? እረኝነት አገልጋይነት ነው አይደለም? ነው እሱማ አገልጋይነት ነው። ካህን ካህን ማለት አገልጋይ ማለት ነው የቃሉ ትርጉም። ልዩነቱን እስቲ ንገረኝ። እኔ አሁን ስለ ክህነት ሳስብ እንትምለው ጀስ ሌቪቲከስ ላይ እንዳለው የሌዋውያኑ ስርዓት ላይ ከዛ አንጻር ነው መረዳት ያለብን ብዬ ነው ማስበው። እና ከምኑ አንጻር ጀስ እንደ ሊቀ ካህኑ እንደ ሚዲየተር ነው፣ በእግዚአብሔር እና በሰው መካከል እንደ ሚዲየተር ነው የሚሆነው። መቼ? በዚህ እኮ በብሉይ ኪዳን ማለት ነው። በብሉይ ኪዳን ግን እዚህ በአዲስ ኪዳን ደግሞ ያኛው አይነት አገልግሎት በመካከል የሚሆነው ሚዲየተር የሚሆነው ኃጢአትን በማስተሰር ነው። የኃጢአት መስዋዕትን የሲን ኦፈሪንግ በማቅረብ በህዝቡና በእግዚአብሔር መካከል እንደ መካከለኛ። እነሱ ልዩ ክህነት ያላቸው ወይም ደግሞ ሌዋውያን ናቸው፣ አገልጋይ ናቸው አይደል? ሹር አገልጋይ ናቸው። ግን አሁን ስለ ክህነት ግን አሁን ወደ አዲስ ኪዳን ወዳለው መጀመሪያ የጠየቅኩ ጥያቄ ነበረ ካስታወስከው፣ የንጉስ ካህናት ተብለው ነበረ ህዝቡ፣ የእግዚአብሔር ህዝብ። እነሱን የሚያገለግሉ ደግሞ ለራሳቸው ቀጥሎም ለህዝቡ መስዋዕትን የሚያቀርቡ ደግሞ ሌዋውያን ካህናት ነበሩ። በአዲስ ኪዳን ስትመጣ ክርስቲያኖች አሉ የንጉስ ካህናት የተባሉ ወይም ካህናት ተብሎ የተጠሩ፣ እነርሱን የሚያገለግሉ ደግሞ ልዩ ክህነት ያላቸው አሉ። ለምሳሌ ግን በአዲስ ኪዳን እሱ ግን አሁን አንተ ያልከው አንዴ ቆይ፣ ይሄ ልዩ ክህነት ነው ለሁሉ ያልተሰጠ ማለት ነው። ልዩ ክህነት ማለት ሁሉም ጋር ያልሆነ ማለት ነው። በነገራችን ላይ ጋዲ ፍላቱን ቲቪ መስለ ነበረ። እሺ ያርገት በቃ ሶኬቱን ሰካው እንዳትባል ቲቪ። እሺ ወደ ሀሳቡ ስንመጣ እዚህ እረኝነት የተሰጠው ለሁሉ አይደለም። ለሁሉ አይደለም ማለት ልዩ ክህነት ተሰጥቷል ማለት ነው፣ ወይም ልዩ ክህነት አለ። በብሉይ ኪዳን ካህናት ተብለው ተጠርተዋል፣ ሌዋውያን ግን ልዩ ክህነት ነው ያላቸው፣ ሌላ አይገባባቸውም። በሐዲስ ኪዳን ልዩ ክህነት የተሰጣቸው አሉ። ይኸው ብዬ እኮ ማስረጃ አሳየው። ማስረጃ ያሳየው እኮ ንባቡን ብቻ ሳይሆን ትርጓሚውን ከፕሮቴስታንት ትርጓሚም ጭምር። ቀጣይ ቀን በዚህ ርዕስ ስገቡ መግባት እችላለሁ ምናልባት። ግን እዚህ ጋር ምሸር ማድረግ የምፈልገው ነገር በሐዲስ በብሉይ ኪዳን ካህናት አሉ ከሌዋውያን የሆኑ ከዛ ሊቀ ካህኑ አለ እና ካህንና ሊቀ ካህን ያለው እና ያ ስትራክቸር ደግሞ በአዲስ ኪዳን ቦታ ኦልሬዲ ተይዟል። ቦታው ካህናት አማኞቹ አሉ፣ ሊቀ ካህን ደግሞ ጌታችን ኢየሱስ አለ። አሁን እነዚህን እረኞቹን እንደ ልዩ ክህነት ከወሰድናቸው የትኛውን ቦታ ልንሰጣቸው ነው? ሰርቪሳቸውስ ምንድን ነው የሚለውን አሁን ብዙ ጥያቄዎች ይነሳሉ። እንደዛ አድርገን ከተረጎም ነው ምናልባት አሁን እንዳይረዘኝ ወይ ሌላ ቀን መግባት ይችላል። አይ አሁን እሺ በቃ እንጨርስ። ግን አሁን ስትናገር ስታነጻጽር፣ ለምሳሌ በብሉይ ኪዳን ሊቀ ካህኑ አለ፣ ካህናቶች አሉ። ካህን ስላለ ነው ሊቀ ካህን የሚባለው። ልዩነቱ ምንድን ነው? ሊቀ ካህን ሲባል የካህናት አለቃ ማለት ነው። በነገራችን ላይ ሊቀ ካህን ማለት ካህን አለ፣ ሊቀ ካህን አለ። ሊቀ ካህን የሚኖረው ምን ስላለ ነው? ካህናት ስላለ፣ በካህናቱ ላይ ስለሆነ ሊቅ የሚሆነው ማለት ነው። ሊቅ የበላይ የሚሆነው በሐዲስ ኪዳን ሊቀ ካህናት ክርስቶስ ኢየሱስ አለ፣ ካህናቶች አሉ። መንጋውን ክርስቲያኑ ማለት የሚያገለግሉ ይኸው እዚህ ጋር አሁን እንደዚህ ካሉ ግን ሶስት ላየር ልፈጠርና እዩ፣ ሶስት ክላስ ልንፈጠር ነው። እንደዛ ከሆነ እዩ፣ በብሉይ ኪዳን አልነበረም ይሄ? በብሉይ ኪዳንማ በቃ ካህናቶች አሉ። ኦኬ፣ ስለዚህ ህዝቡን እኔ የመጀመሪያ ሀሳብ የነበረውም ቅድም አሁን ስላላሳ ማሳየት ስላልቻልኩ ነው እንጂ አንዴ ሶስቱ ስለሆነ የከበደ። በብሉይ ኪዳን ህዝቡ አለ፣ ካህናት ተብለዋል፣ አገልጋዮቹ ሌዋውያን አሉ፣ ከዛን ደግሞ ሊቀ ካህን አለ አይደል? ልክ ነህ። ግን የእኔ ሀሳብ መጀመሪያ ስገባ የነበረው እሱ የእግዚአብሔር የመጀመሪያ ሀሳቡ አልነበረም።
ስህተት ስለፈጸሙ የጣዖት ማምለክ ስለጀመሩ ነው እንደዛ የተደረገው ነው የኔ ሀሳብ። ሲሆን ሲቀጣይ በዚህ ርዕስ ገቡ ምናልባት ሸር ለማድረግ ሞክራሉ ከፈቀዳችሁ ይሻላል። በቃ ሌላ ጊዜ እና ስትመጣ እንትኖቹን ምናምን ያዝና እናወራለን። እናመሰግናለን። ቴንኪው በጣም እግዚአብሔር ያክብርልኝ። ቃሉ ታሰማልን። ዮባይ ወንድማችን ሌለም እንግዲህ አትጥፋ። በዚህ ቶፒክ ስንገባ ስፔሲፊካሊ ከፕሪስቱር ጋር በተገናኘ አትጥፋ ከችበል። አይ ቲንክ ሰዓት ስለሄደም ዮባ ሜይ ቢ ዘማሪ ካለ ምናምን መዝሙር ወይስ ራሳችን ወይስ በቃ ዮባ አንድ መዝሙር ይጋብዘናል። ሜይ ቢ ከዛ በዛ መሰረት እናጠቃላለን ማለት ነው። ሰዓቱም ለሰባት አምስት ጉዳይ ስለሆነ ጋይስ አይሻልም? ዮዋዴ መዝሙሩ ሳይዘመር እንዳትወጣ ስላ ኦኬ። ዮዋዴ እረዳለሁ እረዳለሁ። ጠዋት እንትን አለብህ። በቃ ዮባ ቀጥል። አዎ ለዛ ነው ጋዴ። ሰላም እደሩ። በቃ እሺ እሺ። ዮባ ሰላም እደሩ። ናትሻ ጸሎት አድርግልን። በቃ ህሊናችን ሰብስብ በትምህርተ መስቀልና ማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ስላሴን ዘአምኑት ማህፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተክርስቲያን እንቴቲ ስሜየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይ ሁለትም ሶስትም ሆናችሁ በስሜ በተሰባሰባችሁበት እኔ በመካከል እገኛለሁ ባልከው አምላካዊ ቃል መሰረት በመካከላችን ተገኝተ ባርከህናል፣ አስተምረህናል። ቀርን ጊዜ ባርከ ገርሰዘን ዘንድ ቅዱስ ፈቃድ ይሁን። በእድሜ በጤና በቤት ታጸናን ዘንድ ታቆየን ዘንድ ቅዱስ ፈቃድ ይሁን። የታመሙትን አንተ አስብልን፣ የተቸገሩትን የታሰሩትን ሁሉ አንተ አስብልን። አቤቱ ከቤተ ክርስቲያን ውጭ የሆኑትን ልቦና ያጡትን ቃሉ የጠፋባቸውን መመርመር የከበዳቸውን አቤቱ ልቦና ሰጥተው ወደ ቤታቸው እንዲመለሱ በቤትም እንዲኖሩ ሁሉ መዳን እንዲወርሱ ዘንድ እንደምትወድ እንዲሁ ቃል እንዲናገር ሁሉ ደግሞ ወደ መዳን እንዲመጡ ቅዱስ ፈቃድ ይሆንልን። ይህን ሁሉ ታደርግልን ዘንድ በመዋዕለ ስጋዊ በስጋ ወራት እንዳስተማርከን እንዲያልን ስምህን እንጠራለን። አባታችን እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ጌጋየነ ከመ ንሕነኒ ንኅድግ ለዘአበሰነ የታባን እግዚኦስ ተመንሶ ጣላረ ነባላንም ኩሉ ኮይስ መዚያ ቤቲ መንግስት ኃይለ ስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአኮ እግዝእትየ ማርያም ሰላም ልኪ ድንግል በናኪ ድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ልኪ ብሩክት አንቲ ማነስ ቶብር ፈሲ ፍሴ ተምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ በጸልይ ለነ ምህረት አበ ፍቅሮ ልኪ ኢየሱስ ክርስቶስ ከመስረነ ሀጣዊነ ተማይ ጸነፍኪ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይዜን አሜን አሜን። ላይኩ ላይኩን እንግዲህ እንደየሰዓት አቆጣጠራችሁ መልካም አዳር። በሰላም እደሩ። በሰላም ዋሉ። ደህና ሁኑ።